ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን። አረ ቆይ እንደሱ አይደለም ሶሲ እንዴ? አንዱን እንዴ ስንጀምር የአዲስ አመት ያበባሽ ያበባይ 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 ስትለኝ ከማይ ያበባይ ላይ ተፋች ባምጭ ለማ ያበባይ በእርግጥ ለወንዶች ይፈቀዳል ወይ አበባ? ዛሬ የተገናኘ ነው በዕለተ እንቁጣጣሽ ነው። በሰው ሀገር በእንቁጣጣሽ ቀንም ይሰራል ማለት ነው። እውነት ነው፣ ስራ ክቡር ነው። እኛ ሁለት ጊዜ ነው የምናከብረው ማለት ነው። አዲስ ዓመት በኢትዮጵያውያንም ካሌንደር እናከብራለን፣ በነጮቹ እናከብራለን። ስለዚህ ያው በእነሱ ሲሆን እረፍት ነው፣ በእኛ ግን ስራ ስለሆነ እያንዳንድ ሰው ከስራው ሰዓት ውጭ ከቤተሰቡ ጋር በዓሉን ያከብራል ማለት ነው። በዚህ አጋጣሚ በዚህ በካናዳ የምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንደውም ሁሉም ለኢትዮጵያ ለክርስቲያኑም ለእስላሙ እንኳን ለ1915 በኢትዮጵያ አቆጣጠር 2015 እንኳን በሰላምና በጤና በፍቅር አደረሳችሁ። ሀገራችን ይጠብቅልን፣ የሰላም የጤና የፍቅር ያደርግልን። እዚህ ላለነውም ሰላም ይስጠን፣ ቤተሰቦቻችን ሀገራችን ይጠብቅልን። በዚህ አጋጣሚ አንተንም ወንድሜን እንኳን ከነ ቤተሰብ በሰላምና በጤና አደረሰ። አይውሽ ተዘጋጅቼ ሆኖ አበባ ሰጥቼ ትንሽ ገንዘብ ሰጠኝ ነበር። እንደ አጋጣሚ ስላገኘ ያው ትንሽ ገንዘብ ሴቭ አድርጋል ማለት ነው። ታንክ ዩ ወልካም ባ ቱ ዴም ላይክ አይ ሪሊ ዊሽ ዳት ዴ ሃቭ አ ሪሊ ጉድ ኒው ይር ኤንድ አይ ዊሽ ዳት ላይክ ዴ ኩድ ሃቭ ላይክ ዳ ቤስት ኢን ኒው ይር ዳት they would ever have, and I wish that to everyone in Ethiopia to have a good new year, and I wish Ethiopia has a better future and not have the problems of like fearing or dying and stuff like that, and we hope that new year like resolves that like painful experience of that the year. What do I hope for Ethiopia? I hope for slow but sure progress to tolerance and stability and adequate food for people. I wish for wisdom. I wish that for all nations, but given the difficulties that have happened in Ethiopia, I especially wish that for the good people of Ethiopia. Happy New Year. በቶሮንቶም ደግሞ እንግዲህ ያ ወግ ያ ባህል ያ ልማዳችን እንዳይቀር ኮኪ ሃና እና ጓደኞቻቸው በመሆን ተሰብስበው በቶሮንቶ በምስራቅም በምዕራብም ትላንትና እየዞሩ አበባዮች ሲሉ ነበረ። የእነሱን አበባዮች ጭፈራ ለየት የሚያደርገው በዓሉን አስመልክቶ መረዳት ያለባቸው ለካንሰር ታማሚዎች እርዳታ ለማድረግ ነው። ደግሞ ካንሰር ታማሚ ህጻናትን ለመርዳት ነው ዋናው አላማው እና ለዚህ ኮዝ ሁሉም በቶሮንቶ የሚኖር ኢትዮጵያዊ ሁሉ የሚችለውን ድጋፍ ካለፈው ዓመት ጀምሮ እያደረገ ነው። በመግቢያው ላይ ያሳየናችሁ በሂሩት ካፌ ጃዝ ካፌ ወይም በሂሩት ሬስቶራንት በምስራቅ ዳንፎርዝ እና ውድባይን ላይ ነው የሚገኘው። በዛ ያደረጉትን ጭፈራ ነው። በሁሉም ምስራቅም በምዕራብም የቶሮንቶ ክፍል ኢትዮጵያውያን ባሉበት፣ ኤርትራውያን ባሉበት ሁሉ ሲጨፍሩ ነው ያመሹት ማለት ነው። እስከ እኩለ ሌሊት ድረስ ልክ ሚድናይት እንግዲህ በዚህ ሀገር ኒው ይር ገባ የሚባለው ሚድናይት ሲመጣ ነው አይደል? ካውንት ዳውን ታደርጊና ልክ ከሌሊቱ 12 ሲሆን ከዛ ወይ ሚድናይት ሲሆን እኩለ ሌሊት ሲሆን ኒው ይር ገባ ይባላል። በሀገር ቤት ግን የእኛ የዘመን አቆጣጠር የእኛ ስርዓት ደግሞ በቀንና በብርሃን በብርሃንና በጨለማ ነው የተከፈለው። እነሱ ከሚድናይት እስከ ሚድዴ ነው አንድ ቀን ወይም ኤኤም የሚባለው አይደለም። ከዛ ደግሞ ከሚድዴ እስከ ሚድናይት ያለው ደግሞ ፒኤም ይባላል። ስለዚህ እኛ ደግሞ አንድ ቀን የምንለው ያው አንድ ቀን 24 ሰዓት ነው። 12 ሰዓት ብርሃን 12 ሰዓት ጨለማ ነው። እኛ
አዲስ አመታችንን እንጀምረው ጧት 12 ሰዓት ብርሃን ጎህ ሲቀድል። ስለዚህ ለኛ ሁሉ ጊዜም ቢሆን መንፈሳዊ ትርጉም አለው አዲስ አመት አጀማመሩ ከኖህ ውሃ ዘመን መጥፋት በጥፋት በኋላ የሰው ልጅ ድጋሚ ህይወትን የጀመረበት በማሰብ መንፈሳዊ አባቶች ያንድምታት ትርጓሜ ይሰጡታል በዛ ነው። ስለዚህ አዲስ አመታችን ጀምሯል በሀገር ቤት እንግዲህ ይሄንን በመማሰራጭበት ሰዓት በሀገር ቤት ኦሬዲ ዶሮንም ባልተው ሁሉም ተከብሮ አልቋል። እኛ ጋር ደግሞ እንግዲህ ከዚህ በኋላ ሁሉም አዲስ አመት እንግዲህ አዲስ አመት እስከ መስቀል ድረስ እንኳን አደረሳችሁ ማለት ይቻላል። እንግዲህ በመላው ዓለም የምትኖሩ ኢትዮጵያውያን በሙሉ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን እንላለን። መልካመቱ ከሁሉም በላይ ከምንም በላይ ደጋግመን ለማለት እንወዳለን ይሄ አመት ሰላም እናገኝበት ወገኖቻችን በከንቱ ደማቸው የሚፈስ በዚህ በዛም ወገን የከሊም ሳይባል የኛው ናቸው ኢትዮጵያውያን ናቸው ሁላችንም የጋራ የሆነ ባህል የጋራ የሆነ እምነት የጋራ የሆነ ማንነት አለን። ስለዚህ ዛሬ በተፈጠረ አለመግባባት የሚፈሰው ደም እንዲቆም ሰላም እንዲሰፍን ምኞታችን ነው። ይሄንን ለማድረግ ደግሞ እንግዲህ በሁለቱም ወገን የተሰለፉ ኃይሎች ወደ ቀልባቸው ተመልሰው ለንጹሃን ለህፃናቱ አቅም ለሌላቸው ለደካሞቹ ሲሉ ወደ ድርድር እንዲመጡ እኛም የበኩላችንን ጥሪ እናቀርባለን። በአሉ የሰላም እንዲሆንላችሁ የደስታ እንዲሆንላችሁ እንመኛለን። በዲያስፖራ ሚኖር ኢትዮጵያውያን እንደ ድሮ ሳይሆን በአሁን በርካታ ናቸው። በጣም ብዙ ኢትዮጵያውያን በመላው ዓለም ይኖራሉ። እዚህ እንኳን በምንኖርበት ቶሮንቶ ከ100,000 በላይ በቶሮንቶና ዙሪያው ማለት ነው ከ100,000 በላይ ኢትዮጵያውያን ይኖራሉ እና ትውልድ ኢትዮጵያውያን ይኖራሉ ተብሎ ይጠበቃል። ኤርትራውያን ደግሞ አሁን ሰላም ከመጣ አብረን መሆን ከጀመርን በኋላ በፍጹም መለየት በማይችል ደረጃ ማንኛውንም የሚመጣውን በዓልም ሆነ ሀዘንም ደስታም አብረን ነው በጋራ የምናሳልፈው እና ኤርትራውያንም እንኳን ለርዕሰ አውደ ዓመት እነሱ ቅዱስ ዮሐንስ ነው የሚሉት የዘመናችን ያው የኤርትራውያን በራሳቸው ዘመን አቆጣጠር ወይም አውሮፓውያን አቆጣጠር ነው የሚቆጥሩት። ነገር ግን ቅዱስ ዮሐንስን እንደ ሃይማኖታዊ በዓልነቱ እንደ ባህላዊ በዓልነቱ ያከብራሉ እና ለምታከብሩ ሁሉ እንኳን ለቅዱስ ዮሐንስ ለርዕሰ አውደ ዓመቱ አደረሳችሁ እንላለን። እንግዲህ በዛሬው የበዓል ዝግጅታችን የተለያዩ እንግዶች አሉን። አብራችሁን ከቆያችሁ ታዩታላችሁ፣ ካያችሁ ትወዱታላችሁ ብለን ተስፋ እናደርጋለን። ሰሞኑን አስተዋውቀናል የክብርት ዶክተር ማሪቱ ለገሰን እና የታዋቂ ፒያኒስት ግርማ ይፍራሸዋ ለዛሬ እንግዳችን እንደሆኑ ቀደም ሲል አስተዋውቀናል። ሌላ እንግዳ የጨመርነው እንግዲህ ጊሊ ያለውን ነው። ለመሆኑ ጊሊ ያለው ማን ነው? ברוך הגבר אשר יפתח בשם והיה השם יפתחו סע בסע מרגיני סע בסע מרגיני יגרש לג'ני היי, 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 יצא לך מזה עסקית ניש סלסו በለና ወደ ዝግጅቶቻችን እንሄዳለን። አዎ ጊሊ ያለው በጣም በጣም አስደናቂ የሆነ ሙዚቀኛ ነው። ኢትዮጵያን የሚወድ ኢትዮጵያ ተወልዶ በልጅነቱ እንግዲህ በእኛ ሀገር ፈላሻ ወይም ቤተ እስራኤል የሚባሉት ወገኖቻችን ነው መሀል ነው የተወለደው እና ያን ጊዜ እንደምታስታውሹ ቤተ እስራኤላውያንን ወደ እስራኤል የማጓጓዙ ስራ በኦፕሬሽን ሞሰስ ይመስለኛል የተለያዩ ኦፕሬሽኖች ነበሩ። ኦፕሬሽን ሶሎሞን፣ ኦፕሬሽን ሞሰስ፣ ኦፕሬሽን እያሉ የተለያዩ 3-4 ኦፕሬሽኖች ተካሂደዋል እነሱን ወደ እስራኤል ለመውሰድ እና በመጀመሪያ በረሃቡ ዘመን በ1977 በሚባለው ረሃብ ዘመን በኋላ በተፈጠረው ችግር ወደ እስራኤል ከተወሰዱት የመጀመሪያዎቹ ዙር ወገኖቻችን አንዱ ነው። ነገር ግን እሱ በእምነቱ አይሁድ ቢሆንም በአስተዳደጉ ምልሽ አሁን እስራኤል ውስጥ ቢያድግም ብዙ ጊዜውን እዛ ቢያሳልፍም ልቡ፣ ፍቅሩ፣ የሙዚቃው ባህሉ በጠቅላላ ግን ከኢትዮጵያ ጋር የተቆራኘ ነው እና የሚዘፍናቸው ዘፈኖች አብረውት የሚሰሩት ሙዚቀኞች ራሳቸው ኢትዮጵያ የኢትዮጵያ ሙዚቃ ነው የሚ የኢትዮጵያ ሙዚቃ አሁን እሱ የሚጫወታቸው እኛ ያደግንባቸው ሙዚቃዎች እኛ ልጆች ሆነን እንሰማቸው እናረጋሃኝ ራሽ መጸጋ የሸቱ ፀሐዬ እና በቃ
ከዛ ወደ ኋላ ደሞ ኬችን መሐሙድን እና ለማዩ ሸቴን አዲስ አበባ ቤቴን ሲጫወት ይገርምሻል። መሐሙድ መቼም የጊሊ ያለው ሰፋ ያለ ዝግጅት ነው ከሙዚቀኞቹ ጋር ኢንተርቪው ያለው ሙሉ ነው። እዚህ መጥቶ በነበረ ጊዜ ኮንሰርቱ በጣም ደማቅ ኮንሰርት ነበረ እና ያንን ኮንሰርት ላይ ተገኝተን ከሙዚቀኞቹ ጋር ከሱም ጋር በህይወቱና በባንዱ ላይ በአጠቃላይ የሰራ ነው። እንግዲህ ዛሬ ኢትዮጵያን ስለሚወድ እኛም ደግሞ በጣም ስለአደነቅ ነው ለዛሬ የተወሰነውን እናስደምጣችሁ እናሳያችሁና የተከበራችሁ አድማጭ ተመልካቾቻችን ቀጣዩን ክፍል ደግሞ በሌላ ጊዜ ይዘንላችሁ እንቀርባለን። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን። ዩቲዩብ ቻናላችንን ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉና ከኛ ጋር ቤተሰብ ሁኑ። ከኛ ጋር ቤተሰብ ይሆናችሁ ደግሞ ፕሮግራሞቻችንን እየተከታተላችሁ ላይክ ማድረግን አትርሱ። ሀሳብ ካላችሁ ኮሜንቱ ላይ ጻፉልን። ቴሌግራማችንን ተቀላቀሉ። አብራችሁን እስከ በተለይ ደግሞ ሐሙስ ከሁለት በቶሮንቶ ሰዓት አቆጣጠር ከሁለት እስከ አራት ፒኤም ላይቭ አሁን ከኮቪድ የጀመር ነው ከምሽቱ ሶስት ሰዓት አካባቢ ነው። ዞሮ ዞሮ በፌስቡክ ላይቭ ስለምናቀርበው ኢትዮጵያ ያላችሁ፣ ከካናዳ ውጭ ያላችሁ በፌስቡክ ልትከታተሉን ትችላላችሁ። በዚህ ያላችሁ ግን በአይሃርት ሬዲዮ ላይ ወይም ሬጀንት ፓርክስ ሬዲዮ ላይ በቀጥታ ታዳምጡ ትችላላችሁ። በሬዲዮ ናቾች ላይ፣ በስልኮቻችሁ ላይ፣ በመኪኖቻችሁ ውስጥ፣ በቤታችሁ ሆናችሁ ሬዲዮናችንን ላይቭ ተከታተሉ። ሀሳብ ካላችሁም ደውለው ቀጥታ እናስገባችኋለን። ሀሳባችሁን ቀጥታ ደውሉልን። 647-761-7252 ላይ ቴክስት በማድረግ በመደወል በከተማ ውስጥ የሚካሄዱ ነገሮች ካሉ፣ የሚያሳስቧችሁ ነገሮች ካሉ፣ ትራፊክን የተመለከተ፣ ኢቨንቶችን የተመለከተ፣ የኢትዮጵያ ኮሚኒቲን የተመለከተ አሳሳቢ አንገብጋቢ የምትሏቸው መረጃዎች አካፍሉን፣ መልሰን ለእናንተ እናደርሳለን። ዜናዎች አሉን፣ መረጃዎች አሉን፣ የመዝናኛ ፕሮግራሞች አሉን፣ ኢንተርቪዎች አሉን። ፕሮግራማችን የተሟላ ነው። ሁለት ሰዓት ሁል ጊዜም ቀጠሯችሁን ሐሙስ ከቱ ፒኤም እስከ ፎር ፒኤም ከአዲስ ቅኝት ጋር ላይቭ ስርጭታችን ላይ ተገኙ እንላለን። የዛሬው አመት ደግሞ የተባረከና የሰላም አመት እንዲሆን አሁንም በድጋሚ እንመኛለን። አብራችሁን ቆዩ። መልካም ጊዜ። Have you ever traveled to Ethiopia or Yes, I traveled to Ethiopia twice. Yeah, first time was 7 years ago. Yeah. And after I left Ethiopia when I was 4 years old. And 7 years ago I went there at the age of 34. What was it? Operation Moses? Operation Moses was the first operation to take the Ethiopian Jews? Yeah, the first like known operation, it was Operation Moses back in 84. Yeah. And I was one of those kids, or one of those people who just left their houses with their families. And we went through the desert of Fugonder. Yeah. We went to Sudan, towards Sudan. And we got to Sudan, and I was in Gedaref, okay, in a refugee camp, mm-hmm, for more than half a year. And then, the Israeli Air Force came with airplanes,
and we, you know, flew from Sudan to Israel. Interesting. So when did your musical career start? How do you start music? While you were in the camp or after? Well, I always liked to sing. When I was on my father's shoulders, when I was a little boy, we were going with the group, walking, and I was singing to the people. So the people said that I would be a singer. My father didn't want me to be a singer. He wanted to be like, you know, something else, a doctor, a pilot. You know, nobody wants his kid to be a singer. Come on. Most of them, okay, let's say. And it's just kind of a prophet that came true somehow. So I started singing when I was around 9 years old. Yeah. In a religious group, a Jewish religious group. I used to sing Jewish songs. In Gondar? No, in Israel. Yeah. Okay, so what kind of songs, spiritual songs you say? You sing spiritual songs? Okay, but you want to hear any? Yes, the Jewish songs. That all right. Okay, let's do it. Yeah. It goes, Baruch HaGever Asher Yiftach Bashem Ve'aya Hashem Yiftacho. It's in a Hebrew song. Yeah. It's not a prayer. It's kind of a religious song, but it's not a prayer. Actually, I want to tell you something else. I have this project that I've been working on, and I'm making kind of taking the prayers of religious songs from Ethiopia and old songs that we used to, the kiss used to sing in a Ge'ez language. And I translated part of them, not me, an author translate them in Hebrew, and I'm singing them in Hebrew. So I can give you an example for this one. Lovely. Okay. Then you move to Israel, and how do you involve in the, you know, professional music life? Actually, when I was in the army, I finally realized that I have a chance to be a professional singer. I tried to join like kind of army singers or army group, army choir. And luckily after a year in army, they took me, and I was 2 years just singing everywhere for soldiers in Israel. When I got out of the army, I joined this group that used to fly all over the world called the Sky High Band. And I performed there with them for 7 years. All of it was in Hebrew or English. Never sang in Amharic. Until I joined a reggae band. I was the lead singer of a reggae band. We used to sing in Amharic, in English, and then in some point I've come to realize that I want to make a few things in Amharic. And luckily and surprisingly, a lot of people who doesn't even understand the language really loved it. And I was very happy back then to see that, like, their response. And part of it told me that I want to keep my roots. I want to go back and keep my roots, or just go back and understand more about Ethiopia. So I started to read about Ethiopia and understand the history of Ethiopia, because I didn't know nothing. Was it a problem to sing in Amharic in Israel? I read some, I don't know how far that is true. It's not a problem, but it wasn't that popular. You know, we were we are minority. It's not that much. We are 150,000 Jews in Israel, from Ethiopia. Yeah. And comparing to other cultures, I mean, people who came from Yemen or Morocco or Ashkenaz or Europe, we are very, you know, little. So it wasn't fashionable. So, but all these band members are the Ashkenazi Jews. So, what do you feel, guys? You know? So, I mean, you named your band Ambessa. So yeah. That's Amharic. So why you choose Ambessa to be the name of your band? We have a lot of Ethiopian music influences, and we just it was called Lions at first. And then we changed it. We wanted something that sounds a little better, so we were like Ambessa Orchestra, and the lion is our symbol. And we just find a lot of inspiration in Ethiopian music. Hey, that's a lovely song.
ዳር ምርቃት እንብና ጤና አስጣችሁ በልጃችሁ አግዱ ነገር ማላላችሁ ዘመኑን የሰላመትላችሁ አገራችሁን ይባርክላችሁ እናናት ይጎብኛችሁ እግዚአብሔር ከእናንተ ጋር ይሁን እናንተ ሰላም ያድርግልኝ ማንንም ከተጠብቁ ከመጥፎ አደጋ ከመጥፎ ከክፉ አደጋ ያድነልኝ የሰላም ጤና ዘመን ይሁንላችሁ የደስታ የፍቅር ዘመን ይሁንላችሁ ከጤና ጋር ተራሽን ሰላም ወይኔ ልጅነቴን አፈቀ አበባዎች የተባለ ቤት ለቤት ጭፈራ የችቦ ማብራት ስነ ስርዓትም እንዲሁ ይናፍቃል። በተለይ አባቴ ነፍሱን ማረውና ችቦ ማብራትና የችቦ ዳር ምርቃት ይወዳል እና እኛም በናፍቆት እንድንጠብቀው አርጎናል። እኔ መቼም ጭፈራ የሚጀምረው ከሁያ ሁዬ ነው። የወንድሜን ሱሪ ወገቡን በመቀነት አስሬ ልጨፍር ወጣለሁ። ምን ይችቁም ለቁም ይሉኛል። አረ ነውር ነው ፈሪ ታይበልካዩን ይጨምሩበታል። ምንም ይበሉኝ ምንም ጭፈራዬን እንደው አላስተጓጉልም። ቀጥዬ እነሱ በሚሉት ዘመን መለወጫ ላይ አበባዮሽን ስለምጨፍር ኩራት ኩራት ይደኛል። ታዲያ ችቦ የሚበራ ቀን የሚችለው የማይችለው ግጥም ለማውጣት ይሰለፋል። ያኔ ግጥሙን በደንብ ከማይሉት ወገን ነኝ። አንዴ የተሽኮረመመን አንዴ የተሻማን እንጨፍራለን። አቤት ችቦ ዳርማ ሁሉም ነገር ይደምቃል። ለካ ሁሉ ነገር ጊዜው ሲሄድ ይናፍቃል። የአባቶች ምርቃት፣ ባህሉ፣ ጎረቤትን ቡና ጥሩ መባሉ ሁሉም ነገር ይናፍቃል። የሚገርማችሁ ለችቦ እሳቴን ምንጭረው ከትያ ማከለች ጋር ነበር። እትያ ማከለችን የሰፈሩ ልጅ ሁሉ ይፈራቸዋል። ግን ለችቦ የሚጋግሩት በቂቤ የተለቀለቀ ቂጣ እስኪ ቆረስ ያጓጓን ነበር። እሳቸውም ይህንን ስለሚያውቁ አይ ምን ነው ቁጭ ቁጭ በሉና በስርዓት ብሉ ምን ነው አማከለች ይላሉ። እትያስ ካለ ደግሞ ቡና አፊናቸው ተበልቶ የማይጠገብ አናባበሩ አላቸው። እሳቸው ዳቤ ይሉታል። ከሁሉም የማይረሱኝ እትዬ ማሚቴ ናቸው። የሰፈሩ ሰው ሁሉ ጨው የሚበደረው ከሳቸው ነው። ታዲያ ጀምበር ሳታዘቀዝቅ ነው ጨው መበደር የሚቻለው። ካለዚያ ሲመሽ ጨው የሚበደረው ሰላቤ ብቻ ነው ወግጂ ይላሉ ኮስተር ይሉና። እንጀራ ደግሞ ከትዬ ይመኙሻል ነው ሁሉም የሰፈሩ ሰው የሚበደረው። መቼም የኛ ሰፈር ደግነት የበዛ ነበር። ምግብ መስራት ያልሞላለት ወይም ልጆቹ እርቧቸው የሚያለቅሱበት ሰው ጨውና እንጀራ ተበድሮ በልቶ አብልቶ ሊውል ይችላል። ባሽ ያበባይ አይ ታበባይ ንት ያበባይ ስትለኝ ከርማ አይ ታበባይ ደላኝ ደሽ ወንጀን
አቤቴኛ ሰፈር የችቦ ዳር ማብራት ውብ ነበር። ዘፈኑ ስንባል እኛ ትንንሾቹ አበባዮሽ ስንጨፍር ከኛ ተለቅ ተለቅ ያሉት ብሶታቸውን በአበባዮሽ አስታከው ይዘፍናሉ። ከማስታውሰው ይቺ ባላታ የተዳበለች አረ ለመሬቱ ዘኝለት በልክ እርገጭው ብለው እናቶች ሲሰድቧቸው ይከርሙና እነሱም በተራቸው ልክ አበባዮሽለት አበባዮሹን አስታከው አባት የሌለው ልጅ የገደል ላይ ሳረ ሳሩን ማይታጨድ ልጁን ማይዳረ ብለው ግጥሙን ያወርዱታል። ታዲያ ነገሩ የገባቸው አባቶችና እናቶች ለምርቃት ይቀመጡና ይሄ ዘመን ሀገራችን ሰላም የምትሆንበት የተዘራው የሚታጨድበት የተወለደው የሚያድግበት የሚዳርበት የሚኳልበት የተራበ የሚጠግብበት ይላሉ። በተለያየ ቋንቋ ምርቃት ያወርዳሉ። መቼም እንደመታደል ሆኖ የኛ ግቢ ልዩ ነው። ወደ 5 አይነት ቋንቋ የሚናገሩ ተከራዮች አሉበት። ምርቃታቸው ደግሞ ጠባይለም በአመቱ ወንድ ወልዳል ወንድ ይዳራል። ብቻ ደስ የሚል ነገር ለአመቱ ችቦ ለማብራት ስንገናኝ አንድ ነገር ይከሰታል። ታዲያ የማይረሳው የኛ ሰፈር የችቦ ዳር ምርቃት 3 ዙር ነው። መግቢያ ማከለና ማጠናቀቂያ አለው። ማጠናቀቂያው ላይ ቅሜ ያዛችሁት ይባላል። የተጣላ ሁሉ የሚታረቅበት ነው። እኛ በተለይ እናርጎመጉማለን። ይህን ሰዓት ታላቆች ቢያጠፉም ታናናሾች ጉልበት መሳም አለባቸው ይባላል። ሰማችሁ አልላክም ያላችሁ የጎረመሳችሁ አደኳ አደኳ ያላችሁ ብቻ ምን አለፋችሁ የኛ ጣጣው ብዙ ነው። ሳንወድ በግድ ጉልበትን ስማለን። ከዛ ደግሞ የሚገርመው ትልልቆቹ እንደሚታረቁ ስለሚያውቁ ተኳርፈው የከረሙ ሁሉ ታረቁ ሳይባል በችቦና ቡና በማቀራረብ ወንበር እየደረደሩ በሰቦም ይነጋገራሉ። ከታረቁ በኋላማ ውሃ ነጥፈስ ይላሉ። ከዚያስ በሉ ከአራት ወር በኋላ አንዳቸው አንዳቸውን ነገር ፈልገው ይቋርፋሉ። መቼም የኛ ሰፈር እኮ ታሪከኛ ነው። የፈለገ ቢጣሉ የፈለገ ቢደባደቡ ቢሰዳደቡ ያቺ የችቦ ሰዓት ካልመጣች ታረቁም የለም። መቼም ነገርን ነገር ያነሳው የለም። ነገር ከሚፈልጉት አንዱ የማማ ፍልፍሏ ባል ጋሻማረ ናቸው። ጋሻማረ የቀድሞ ተከራይ ናቸው እና አዲስ የሚከራይ ሰው ሲመጣ እንደ ባለቤት እሳቸው ናቸው የሚያስተናግዱት። ይቀበሉታል፣ ግቢውን ያስጎበኙታል፣ ህጉን ያስረዱታል፣ ይጋብዛሉ። ግን ከወር አይዘልቁ የጭቃ ጅራፋቸውን ያወርዱበታል። በቻሉት አቅም ሌሎችን አስተባብረው ክፉ ክፉን አውርተውበት ያሳድሙበታል። ይህንን ሁሉ አድርገው አልበቃ ሲላቸው ደግሞ መጤ ሁሉ ትላንት መጥተሽ ጥርሴን የነቀልኩበትን ልታስተምሪኝ ነው ይላሉ። ከሁሉ የማይረሳው ግን የችቦ ላይ ጸባቸው ነው። አንድ ሰው ችቦውን ቀድሞ ከለኮሰ ከሚስታቸው ይጀምሩታል። እንዴት ዝምት ያለሽ? ችቦውን ቀድሞን ሲለኩሱት እያየሽ አትናገሪ? እሱ መለኮስ አለበት አትይ? አትከራከሪ? ቆይ እያንዳንድሽ ባልሰራልሽ እኔ ያለው የሰፈሩ አውራ ቋይ ብቻ ለሁሉም እጁን እጅ ግቢውን ያስለመድኩት ያሳየሁት እኔ አይደለሁ? ብቻ ሁሉ በጄ ሁሉ በደጄ ሆነው ያዙ ይልቀቁኛል። በዚህ መሃል ለሊናቸው የሚያድሩ ሰዎች ይበዛሉ ብያችኋል ነበርኛ ሰፈር። ምን ነው አማረ በልክ አርገው እንጂ አንተም ለኮስከው እኛም ለኮስነው አላማው አንድ ነው። ችቦ ነዶ አመድ አይደል የሚሆነው? በላመት አመት ያደርሰ ብለው አደብ ያስይዟቸዋል። አባባ ማረ ያን ጊዜ ጭፈራውን ሳቁን አደናቅፎ ቢያናድዱኝም ዛሬ ግን ናፍቆኛል። መቼም እንደ ዘንድሮ ችቦ ማብራት ናፍቆኛ አውቅ ወይ እንዴት እንዳማረኝ። እኔማ እነዚያ አንቺ ሀገሬ ልጅ ደህና ነሽ? እንዴት ነሽ? ሀበሻ ነሽ አይደል? ደግሞ ሌላዋ አንቺ ስለ ኢትዮጵያ ሰማሽ ደውለሽ ነበር። እኔማ ጭንቅ ስለሚለኝ ሁሉንም ነገር ዘጋግቼዋለሁ። ምን ደረሰ ንገሪኝ እስኪ የሚሉትንም ቢሆን ወይም ደግሞ የኢትዮጵያ ጥብስ፣ የኢትዮጵያ እንጀራ፣ የኢትዮጵያ ወይን የለመዱትን ነጮችንም ቢሆን እሳት ተጫጭረን አብረን ችቦአችንን ብንለኩስ ምን አለበት? ከዚያ ችቦውን እሳት እየሞቀን ብናወራ እሳቱን እየቆሰቆስን ብንስቅ መቼም ህብረትና አንድ መሆናችን አይደል ዋናው ነገር? በየቤታችን ከጎረቤት ጋር ተጠራርተን ችቦ እንድናበራ ይፈቀድልን ይሆናል። ማን ያውቃል
መልካም አዲስ አመት ከብራዊ ቆዩ ከብራው ባመት ወንደደ ጀልደው ሰላሳት ጆች አሰሩ ከብራዊ ቆዩ ከብራው የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። ይሄ ደግሞ ልዩ የአዲስ አመት ዝግጅታችን ነው። ከኛ ጋር አንዶናችሁ ተስፋ እናደርጋለን። ሐሳብ ካላችሁ ኮሜንቱ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ላይክ ማድረግን አትርሱ። ከወደዳችሁት ሼር አድርጉ። የጊሊ ያለውን እንደወደዳችሁ ተስፋ እናደርጋለን። ቀደም ሲል እንደተናገርነው ሙሉን ዝግጅት በቀጣይ በሌላ ጊዜ እናቀርብላችኋለን። እንግዲህ ወደ ማንም እናልፈው። አሁን ደግሞ ወደ ታላቁ ፒያኒስት ኮምፖዘር እና የረቂቅ ሙዚቃ ባለሙያ እና ተጫዋች ወደ ግርማ ይፍራሸዋ ነው እናልፈው። ግርማ ይፍራሸዋ ኢትዮጵያ ለውነኛ በረከተ ፍትዳኛ ሽልማት በቅርቡ ከጣሊያን መንግስት የተሸለመው ሽልማት ትልቅ ሪኮግኒሽን ነው። አዎ መሰግናለሁ። እሱ መነሻችን ሆኖ ነው ዛሬም እንግዲህ እንድንወያይ የፈለኩትና ግርማይ ፋሽዋ እሷ ብራንድ ኔም አሁን ከኢትዮጵያ ወሰን አልፎ በብዙ ዓለማት ካናዳንም አለ ያለንበትንም ጨምሮ ስምህ ትልቅ ነው። በሙዚቃ በጣም የተከበረ ስም ማፍራት ይችላል። ይሄንንም ለማውቅና ለመስጠት ይመስለኛል የጣሊያን መንግስት ዘ ግራንድ ፕሬዚደንሻል አዋርድ ዘ ኦርደር ኦፍ ዘ ስታር ኦፍ ዘ ስታር ኦፍ ኢታሊ ነው አይደለም? በትክክል በትክክል። ምን ከፍተኛ ጀብዱ ኒሻን ነው? ምን በአማርኛ ብንለው ምንድን ነው የሚሆነው? አላቅም ምንድነው ይሆናል። አዎ ጀብዱ ስትል ያው በእርግጠኛ ሀገር ስሜት እንደው ሞር በጦርነት ላይ ምናምን ትልቅ እንትን ላደረጉ ቢሆንም ይሄ ግን እነሱ በዓለም አቀፍ ደረጃ ጣሊያን እና ሌሎች ሀገሮች ላይ ትልቅ ብሪጅ ሊሆኑ የሚችሉ ስራዎችን የራሳቸውም ሰዎች እንዲሁም ደግሞ የውጭ ሀገር ሰዎች ከነሱ ጋር ከጣሊያን ጋር በመተባበር የሚያደርጓቸውን እንቅስቃሴዎች ኦነር የሚያደርግ ነው። የራሳቸው ፕሬዚደንቱ የሚሰጠው ሽልማት ነው እና ይህም እንግዲህ ከጣሊያን ከስደተኝነት ጊዜ ጀምሮ በዘመነ ፕሮስትሮይካ እንግዲህ ፕሮስትሮይካ ኮላፕስ ሲያደርግ ነው የኢስት ብሎክ ተማሪዎች የተበተን ነው በየአውሮፓ ሀገሩ እና እኛም ከቡልጋሪያ ተበትነን ያው ጣሊያን በአጋጣሚ እዛ ሄጄ ነው እንግዲህ በስደተኝነት ነው ጣሊያን ጋር ትውውቅ የጀመርኩት እና ያ እንግዲህ እኔን ከስደተኝነት አንስቶ ትምህርት ቤት እንደገና መልሶ ብዙ ነገር አለ። ታሪኩ በጣም ረጅም ነው እና ወደፊት እኔ እንደውም ታሪኬ ለኢትዮጵያኖች እንዲሁም ለአፍሪካ ኢንስፓይሬሽን ይሆናል ብዬ የማስበው ነው። በተለይ በሙዚቃው ዘርፍ ላይ በክላሲካል ሙዚቃ ዘርፍ ላይ ያሳለፍኩት ውጣ ውረድ ብዙ ለወጣቶች ትምህርት ይሆናል የሚል ስሜት አለኝ እና ያ እንግዲህ ታሪክ የጀመረው ጣሊያን ሀገር ነው። ከዛ በኋላ ነው እንግዲህ ጣሊያኖች እዛው ቆይቼ መልሰውኝ ቡልጋሪያ ትምህርቴን ጨርሼ እንደገና ወደ እነሱ ተመልሼ ብዙ ያው ኮንሰርት አድርጌ ፒያኖ ሸልመው ወደ ሀገሬ ልከውኝ ነው እንግዲህ ግንኙነት የተጀመረው። ከዛ እዚህም ስመጣ እነሱ ናቸው በኢንስቲትዩሽን ናቸው ታውቀዋለህ፣ ጣሊያን ካልቸራል ኢንስቲትዩት እዛ ነው እንግዲህ የመጀመሪያ ይሄ ፐርፎርሚንግ ካሪየርን የጀመርኩት እዛው እነሱ የባህል ማዕከል ውስጥ ነው እና ይሄንን በተመለከተ ረጅም ብዙ ስራዎችን ብዙ ኮንሰርቶችንም ከዛ በኋላ በማድረግ ከእነሱ ጋር ጥሩ ግንኙነት እና የባህል ልውውጥ ስላደረግኩኝ ያንን አይተው ነው እንግዲህ ኤምባሲው ኖሚኔት አድርጎኝ በእነሱ በውጭ ጉዳይ ሚኒስቴራቸው በኩል እንትኔ ፕሮፋይል ታይቶ ነው እንግዲህ አፕሩቭ ተደርጎልኝ በፕሬዚዳንታቸው እዚህ በኤምባሲው አማካኝነት
የተሰጠኝ ሽልማቱ እና በጣም ምልህ ለእኔ አይደለም ለሀገሬ ትልቅ ሪኮግኒሽን ነው ብዬ ነው የማስበው። በጣም በጣም እኔ ምልህ መቼም በኢትዮጵያዊ ሆነ ስታስብ እንዲህ ያሉ ሪኮግኒሽኖች መጀመሪያ ቢመጡ ደስ የሚለው ከሀገር ቤት ነው። ሀገር ቤት እንዲህ አይነት ሽልማቶች ነበሩ ቀደም ባለው ዘመን አላቅም። አሁን ጊዜ የሚኒሊክ ከፍተኛ የጀብዱ ኒሻን የሚባሉ የተለያዩ ስያሜ ነበራቸው ሽልማቶች ይሰጡ ነበረ በቀዳማዊ ኃይለ ሥላሴም ዘመን፣ በኋላም በደርግ ዘመን እና በኢህአዴግ ዘመን አላስታውስም ስያሜያቸውን፣ ግን ይሸለማሉ እና የሀገሩ የየራሱ አይነት ኒሻን አለው የክብር ኒሻን ለአርቲስቶች የሚሰጥና ዞሮ ዞሮ ከጣሊያንም አገኘው ከኢትዮጵያም አገኘው ከሌላም ሀገር አገኘው ዩኒቨርሳል በሆነ ዓለም ውስጥ ስራ ሪኮግናይዝድ ሆኖ ዓለም አቀፋዊ እውቅና እንዳለው የሚያረጋግጥ በመሆኑ እኛም በጣም ኮርተናል። ግን ምናልባት ከጣሊያኖች ጋር በተያያዘ ሳናነሳው ማለፍ የሌለብን ጉዳዮች አሉ። ከካልቸር አንጻር ለምሳሌ የጣሊያን ካልቸራል ኢንስቲትዩትን አንስተሃል። በስነ ጽሁፍም በስዕልም በሙዚቃም ፕሮሞት ያደርጋል። የጀርመን ካልቸራል አለ፣ አሊያንስ ኢትዮ ፍራንዚ አለ፣ አዲስ አበባ ውስጥ ብዙ ነው። ምን ከአውሮፓዊ ካልቸር ጋር እንድንገናኝ የሚያደርጉ ፕላትፎርሞች ናቸው እነዛ መድረኮች። እና ጣሊያን ደግሞ ለአውሮፓው ስልጣኔ ትልቅ ሚና የተጫወተች ነች። እነ ሉቺያኖ ፓቫሮቲን የኛው እንኳን ማን ነው ተስፋዬ ገብሬን አሁን ራሱ ሰሊንክ እዛ ነው ያረፈው። እና እነዚህ ሰዎች ስታስብ ትልቅ የባህል ግንኙነት አለ። ጣሊያን ውስጥ አንተ እንዴት ነው ያለህ እንትን ስምና ያለህ ተቀባይነት ከዚህ አንጻር? ጣሊያን በእርግጥ ያውኑ የመጀመሪያዎቹ አካባቢ ነው የኮንሰርት ያደረኩት። ማለት ትምህርቴን ከጨረስኩ በኋላ ያው ለረዱኝ ሰዎች ለምስጋናም ለማቅረብ ኮንሰርት አድርጌ ነው እንግዲህ ፒያኖ እንትን ብዬ የመጣሁት። ግን እንደ እንግዲህ እንደምታውቀው አካዳሚ ውስጥ ያው ዲሲፕሊኖችን ነው ተምረህ የምትወጣው። ከአካዳሚ ስትወጣ ነው ብዙ ጊዜ ማንነትህን እየተገለጸ ስራዎችህን ሞር ራስህን መግለጽ የምትችልባቸው ብዙ ስራዎች የሚሰሩት ከዩኒቨርሲቲ ከወጣ በኋላ ነው። እና ያን በዛ ወቅት ብዙ እንደዚህ አይነት ጣሊያን ሀገር ውስጥ የነበሩ ፐርፎርማንሶች አልነበሩኝም። ግን እዚሁ ሀገር ከጣሊያን ከመጡ ሙዚቀኞች ጋርም ሰርተናል። ጣሊያን ካልቸራል ኢንስቲትዩት እንደምታውቀው እነሱ በኦፔራ በጣም የታወቁ ናቸው። እና አንዳንድ ከኦፔራ ሲንገሮች ጋር ሆነን የኢትዮጵያን ሙዚቃ በኦፔራ በክላሲካል ፎርም እያዘጋጀሁኝ እነሱም አብረው እንዲሰሩ የማድረግ እዚህም ደግሞ ሶሎ ኮንሰርቶችን በማድረግ ነው እንጂ ጣሊያን ሀገር ብዙም ይህን ያህል የጎላ ኮንሰርት ያደረኩበት የለም። እንግዲህ ወደፊት ምናልባት ከዚህ ከሽልማቱ በኋላ እንደው እዛም ሄጄ ኮንሰርት ማድረግበትን ነገር እያሰብኩ ነው። እና ያን ያህል የጎላ አይደለም እንደ አሜሪካ ወይንም አፍሪካ ውስጥ ቱር እንዳደረጉት ወይንም ሌላ አውሮፓ ሀገሮች እንደነ ፈረንሳይ፣ ጀርመን ብዙ ኮንሰርቶችን አድርጌያለሁ። እና ያን ያህል አይደለም ጣሊያን ሀገር። የሚገርም ነው። በጣሊያንን ስናስብ መልህ እንግዲህ የኋላው ዘመን ታሪክ በብዛት ከጣሊያን ጋር ያለን ሂስቶሪካል ግንኙነት ያው የጠብ ስለነበረ እሱ ስሩ ታይም ወደ ሰላማዊ ግንኙነት ከተለወጠባቸው መንገዶች አንዱ ኪነ ጥበብ ነው። ሰዎች ምን አገሮች ይጣላሉ፣ በሆነ ጊዜ ከዛ ይታረቃሉ። የዓለም ታሪክ እንደዛ ነው የሚያሳየው። ሁሉ ነገር ባለበት አይቀጥልም፣ ግን ኪነ ጥበብ ዘላቂ ነው። ኪነ ጥበብ ሁል ጊዜም ቢሆን በህዝቦች መካከል ያለን ግንኙነት ስሙዝ የሚያደርግ ነው። አንተም የሰራሃቸው ስራዎች በቅርቡ ለምሳሌ ሰላም እና ፍቅር ላይ የሚያተኩረው ስራ ትልቅ ምሳሌ ይመስለኛል። ከዚህ አንጻር ስታይ የኪነ ጥበብ ሚና ምንድን ነው? በጸቡ ውስጥ፣ በጦርነቱ ውስጥ፣ ባለመግባባት ውስጥ ምን አይነት ሚና አለው? በእኛስ ሀገር ምን እየተጫወተ ይመስልሃል ኪነ ጥበብ ከዚህ አንጻር? ናው መልህ ጥሩ ጥያቄ ነው ያነሳልኝ ገዛኝ። የውጭው ዓለም ኪነ ጥበብን በከፍተኛ አክብሮትና በከፍተኛ የህዝብ ለህዝብ ቋንቋ
ቋንቋ ብሪጅ አርገው ነው የሚጠቀሙበት ቫልዩንም ጥቅሙንም በህብረተሰባቸው ውስጥም ያለውን ሚናም ስለሚያውቁ እና በርግጥ በእኛ ሀገር ያን ያህል ውስጥ ሀገራችን ውስጥ ላለው ጉዳይ ያን ያህል ላይ ጠቅመውናል ብዬ አላስብም። ምክንያቱም ብዙ ጊዜ እንደው ሞር ሄ ከፖለቲካ ጋር የተገናኘ ወይንም ያለውን ነገር ለመደገፊያ ድምፅ ለመሆን ያህል እንጂ እንደው እርስ በርስ ላለን ፕሮብሌም ይሄ የባህል ልውውጡ ወይንም የባህል ዝግጅቶች ያን ያህል መፍትሄ ያመጡልን አልመሰለኝም። እንቅስቃሴውም የለም ባልልም በውጭው ዓለም ግን ትልቅ ትልቅ አክብሮት ሰጥተውት ለምሳሌ እኔ ምናልባት ታስታውስ ይሆናል መለያ ቀለም የሚል ሲዲ አጋጥሞ ይሆናል። ታስታውሳለሁ ሰጥተኸኛል ከእኔ እዚህ በመጣህ ጊዜ ከሰጠኸኝ ስራዎች። በጣም ጎሽ ጎሽ በጣም አሁን እሱ ስራ የሚገርምህ ጥሩ ጥያቄ ነው ያልኩህ ለዚህ ነው የተሰራው። እዚህ ሀገር እኔ በነበረኝ እንቅስቃሴ ጥሩ ያው እንደምታውቀው የኤክስፓቱ ወይንም የዲፕሎማቲክ ኮሚኒቲ በጣም ሰፖርት ያደረገኝ ነበር። እዚህ እንደውም እውቅና እንዳገኝ ሀገሬ ውስጥ የረዱኝ የአውሮፓን ኤምባሲዎች ናቸው እና በዚህ እንቅስቃሴ ጀርመን እና ፈረንሳይ የአርባ ዓመት ትሪቲ ወይንም የባህል ልውውጣቸውን የሚያከብሩበት ነበር በየአመቱ ያከብሩ ነበርና ያ 40 አመታቸው ሲደርስ ከኢትዮጵያ ውስጥ ፕሮጀክት ፈልገው እኔ ይሄን ፕሮጀክት እንድሰራ ጠየቁኝ። ከዛ የፈረንሳይ ቫዮሊኒስት ጀርመን ቼሊስት ሆነን እኔና ሚካኤል በላይነህ ሆነን ያንን ሲዲ ፕሮዲውስ አደረኩኝ እና እነሱ በሌላ ሰው አገር ላይ እንኳን ሆነው አገራቸው ላይ የአንዴ ተከሉትን ባህል ያከብራሉ። ምክንያቱም ኪነ ጥበብ ምን ያህል ቀጥተኛ ቋንቋ እንደሆነ ያውቁታል። በዲፕሎማሲ አይደለም ጀስት ዳይሬክት ኮኔክሽን ነው ከሰዎች ጋር የሚፈጠረው እና ያንን ስለሚያውቁ እኛን እንግዲህ ለእኔ ፕሮጀክት ሰጥተው ይሄንን ትልቅ ኮንሰርት ጀርመን፣ ፈረንሳይ፣ አዲስ አበባ እንድናሳይ ሆነ እና ያን ያህል ቫልዩ ሰጥተው እነሱ እንደውም በሌሎች የውጭ ሀገር ዜጎች በእኛ አይነት ማለት ነው ፕሮጀክታቸውን ሁሉ ያሰራሉ እና እኛ ሀገር ግን አልተሰራም። ሌላው ተመልከት አንድ ላይ በዚሁ ላይ ልጨምርልህ እና እኔ የዛሬ ሁለት ነው ሶስት አመት ይሆናል መሰለኝ ሶስት ወይ አራት አመት ቢበዛ ካይሮና አሌክዛንድሪያ ሄጄ ኮንሰርት አድርጌያለሁ። ይታይ እንግዲህ ይህንን ስፖንሰር ያደረገው የኢጅፕት ኤምባሲ ነው። ኢጅፕት ኤምባሲ ያው እንደምታውቀው ሁሌ ኢሹ አለን እኛ ግብፅና ኢትዮጵያ የዚህ በናይል ጉዳይ እንትን አለ እና እነሱ ዲፕሎማሲያቸውን የሚጠቀሙት በዓለም ላይም እንደዚህ በጣም ተሰሚነት ያገኙት ግብፃውያን በጣም የባህል ዲፕሎማሲያቸው በጣም ከፍ ያለ ነው እና እኔ እንግዲህ በራሴ አገር መንግስት ሳይሆን በእነሱ ተጋብዤ አሌክዛንድሪያ እና ካይሮ ሄጄ ኮንሰርት አሳይቼ መጣሁ እና ያን የሚያዩት እነሱ እንደ አንድ ሚሽናቸው ነው። በቃ በባህል የሚፈልጉትን ነገር ጉዳያቸውንም ለማስተጋባት ወይንም በትክክል ሀሳባቸውን ወይንም ታርጌታቸውን ለማምታት ባህል በጣም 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 የሚጠቀሙበት ነው። ስለዚህ እንደው ከዚህ አንጻር ሳይሆን ዓለም አቀፍ እንቅስቃሴዎች በጣም ያውቁታል ቫልዩን። እኛ ሀገር ግን ገና ነው፣ ብዙ ፖቴንሻል አለን ግን አልተጠቀምንበትም። ምክንያቱም እኔ ራሴ ፐርሰናሊ አይ ካን ቢ ጉድ ይሄ አምባሳደር ባህል አምባሳደር ሆኜ በየሀገሩ እየሄድኩኝ ናይልን ፕሮሞት ማድረግ ይችላሉ ኮንሰርት እያሳዩ ገብተዋል። ግን ይሄንን የሚያቅ አካል የለንም እኛ። ያው ቀላል ምሳሌዎች እኮ ማስታወስ እንችላለን። ግርም ከቅርብ ጊዜ ታሪካችን ለምሳሌ በሱዳን ህዝብ ለህዝብን ማንሳት ህዝብ ለህዝብን ተመልክተ ህዝብ ለህዝብ እንግዲህ ለምስጋና ከረሃቡ በኋላ
ለምስጋና ተሰጥ ደረጃ ቡድን ነው ግን በትግራይ መንገድ እና መሰግናለን ለማለት ሄደው ግን የፈጠሩት ካልቸራል ኢንፍሉዌንስ ለረብ ጊዜ መነጋገሪያ የነበረ ሚዲያዎች አቴንሽን የሳበ ነበርና ረሃቡን ሁሉ ከሰዎች ውስጥ ለሚፍቅ ማለት ነው ፓወሩ በጣም ከፍተኛ ከመሆኑ የተነሳ እንዳልከው ሙዚቃ ፓወርፉል ነው ዩኒቨርሳል ቋንቋ ነው አሁን እኛ ሀገር ሙዚቃ በትክክል ራሱ ዩኒቨርሳል ዓለም አቀፋይ ቋንቋ ነው የሚለውስ ራሱ ይታመናል ወይ ማለት እንደ ፖሊሲ ካየው ሙዚቃ ምን ያለ ቋንቋ መተግባባበት ነው አይደለም ምን በትክክል ነው ግን ነው ወይ እንደዛ ነው ወይ ምንረዳውና ቫልዩ መጀመሪያ ታውቋል ወይ ፖሊሲ ያንን ጋይድ የሚያደርጋል ወይ ለዚህ ተቋቋሙ ባል ተቋማትስ በዛ ላይ ስራ ይሰራሉ ወይ የሚለው እንግዲህ መፈተሽ ያስፈልጋል መነጋገር ያስፈልጋል እና መሰግናለን የነ ጥላውን ገሰሰ እንኳን ጤና ይስጥልኝ እንደምናችሁ ከሱዳን መጣልናያችሁ የሚለው ደፋ አንመሪና በኢትዮጵያ ማከል እርቅ የፈጠረ ሙዚቃ ነው ለረጅም ጊዜ ተሰማ ነው ትክክል እና አይ ሆፕ አንተ ፍቃደኝነትህን ከሰጠህ እንግዲህ የሚመለከተው አካል መጠቀም ደግሞ እዛ አካል ፋንታ ነው የሚሆነው አንተ ግን ፐርሰናሊ ያንን ኢሜጅ ቢልድ አድርገሃል ያንን ስራ እየሰራህ ነው አሁንም አላቋረጥክም ሆፕፉሊ ኢንፎርማሊም ቢሆን ታደርገዋለህ በያስባለው ሀገርህን ስለምትወድ በቅርብ ጊዜም አንድ ስራ አስመርቀሃል አይደለም ከኢትዮጵያን የተመለከተ ብሔራዊ ቲያትር ቀርቦ ይሰራል ኢትዮጵያኛነት ምንድን ነው ሷ ማሳቡ ሌሎችስ እንዴት ይረዱታል ለሌሎች ሀገር ሰዎች ያንን ሐሳብ በጣም ነው የሚገርመው እሱ የሚገርመው ኢቭን የውጭ ሀገር ዜጎች እዚህ ሀገር በአምባሳደርነት የቆዩ አምባሳደሮች ራሱ ኮሜንት አድርገው በጣም ታንኪዩ ትልቅ ስራ ነው ብለው ከውጪ ያው የሶሻል ሚዲያ ላይ ግንኙነት ስላለንና ምንድነው የሱ ሐሳብ የነበረው ያው እንደምታውቀው ሀገራችን በጣም በከፍተኛ እና አስደንጋጭ ህይወት ውስጥ ነው ያለፍነው ያለፉት እንግዲህ አንድ አመት በተለይና በዛ ጊዜ እያንዳንዱ ሰው ምን ላበርክት የሚልበት ሰዓት ነበር እናንተም እዛው ውጭ ሀገር ሆናችሁ እኛም እዚው ሀገር ሆነን ሁላችንም ለሀገራችን ምን እናድርግ ምን እንተንፈስ ምን እንጻፍ ምን እናቅርብ በሙዚቃው ምን እንዴት እንርዳ ገዘብ ያለው ምን እንዴት ልስጥ የሚልበት ሰዓት ነበር እና እኔም እንደ አንድ ሙያተኛ ቤቴ ቁጭ ብዬ ተደብቄ ይሄን ክፉ ጊዜ ማለፍ ብቻ እንዴት ሊሆን ይችላል ያው መቼም አይምሮ ያለው ሰው ሀገሩን ላያስብ አይችልም በዚህ አሁን ባሳለፈንባቸው ጊዜያቶች እና እስቲ ቆይ አንድ ድምፅ ላሰማ ልክ እንደ በስንት ነው በ1970ዎቹ አካባቢ ነው ህዝብ ለህዝብ ማን ነው ይሄ we are the world ለኢትዮጵያ የተሰራው ስራ እንግዲህ በሀገር ደረጃ ትልቅ አደጋ ውስጥ የወደቅንበት ጊዜ ስለነበር we are the world ብለው የዓለም አቀፍ ሙዚቀኞች ለኢትዮጵያ ትልቅ ድምጽ ሆኑ እና እኔም ያን ሐሳብ ይዤ ነው እስቲ የስነ ጥበብ ሰዎች በሙዚቃ በስነ ስዕል በቲያትር በፊልም በተለያየ በስነ ጽሁፍ ላይ ያሉ ሰዎችን አሰባስቤ ለሀገራችን ድምጽ እንሆን ኢትዮጵያ የኛ እናት በሚል እንደው ሊያስተጋባ የሚችል ስራ እስቲ እናድርስ በዛ ላይ ያው እንደምታውቀው የውጭው ዓለም ተርባርቦብን ነበር ሀገራችን ብዙ ችግር ውስጥ እንድትገባ በጣም ርብርብ ነበርና ኢትዮጵያን ለኢትዮጵያውያን አላ አይደለም በደንብ ራሱ ቋንቋው በእንግሊዘኛ ሁሉ ሰብታይትል ተሰርቶለት ሌላውም ህዝብ ሌላውም ዓለም እንዲያውቀው ሆኖ ነው አይተውሃል እርግጠኛ ነኝ በደንብ ላይቭ ሲቀርብም እንግዲህ በፌስቡክ የተቆራረጠ ቢሆንም ስከታተል ነበር አይቻለሁ ከዛ በኋላ ስራውን በጣም ኢትስ ወንደርፉል ፒስ እና በአይነቱም ራሱ ይገርማል ያንን ሁሉ ባለሙያ በአንድ እንትን ላይ ማምጣት በጣም ልክ አቺቭመንት ይመስለኛል ግርም ይሄ በጣም እሱ ነው እንደውም ከስራው በስለት በተጨማሪ የሰው የነበረን የስነ ጥበብ ሰዎች ስብስብ እኔ ድጋሚም ደሳራው የምችለው አይመስለኝም ምክንያቱም እንደው ያ ወቅት ሀገሬ የምንበት ሰዓት ስለነበር በሙሉ ያ ሁሉ የኪነ ጥበብ ሰው
ይሄንን ማመደቀፍ አለብን። ለኔም ደግሞ ከነበራቸው ከፍተኛ አክብሮትና ፍቅር ያው በተግባር አሳዩኝና በእውነት በሱ ስራ በጣም በጣም ትልቅ ድል ነው ብዬ ነው ማስበው። አንድ የኪነ ጥበብ ውጤት ነው ብዬ ነው ማስበው። ምልህ አንደኛ ወቅታዊም ሆኖ ግን ዘመንም የሚሻገር ነው። ስለዚህ እኔ በጣም በጣም የተደሰትኩበት ሂደት ነው። እንደው በዚህ አጋጣሚ እንደው የተሳተፉት ሙያተኞች በሙሉ እንደው ምስጋና የሚደርሳቸው ነው። ምክንያቱም የኔ ብቻ ስራ ውጤት ብቻ አልነበረም፣ የትብብር ስራ ስለሆነ በጣም በጣም የሚያስደስት ነው እና ለሀገራችን ድምፅ ያለ ህብረትን የሚያሳይ እንዳልከው ግን አንድ ላይ የሚያመጣ ስራ መሰራቱ በጣም አስደሳች ነው። እንዲሁ እያለፍክ እንደ ዊ አር ዘ ወርልድ፣ እንደ ህዝብ ለህዝብ፣ ምናልባትም የብሩህ ተስፋሸት የሚባል ደግሞ እንደዚሁ የዛው የረሀብ ሰሞን የተሰራ ሙዚቀኞች የሰሩት አንድ እንትን ነበረ፣ ሮሃ ባንድ፣ ዋሊያስ ባንድ አንድ ላይ ተሰባጥረው እና እንዲህ እያለፍክ የምትጠቅሳቸው ስራዎች አሉ። የዘመቻ ስራዎች ናቸው። የሆነ ጊዜ ከረንት ኢሹን ተከትለው የሚሰሩ ግን ያንን እንዴት ነው ባህል ማድረግ የሚቻለው? ያንን እንዴት ነው ሰስቴን ማድረግ የሚቻለው? ገብቶሃል? ሁል ጊዜ ባህል መነጋገሪያ እንዲሆን ለውጣችን ከፖለቲክስ ብቻ ሳይሆን ከማህበራዊም ከኪነ ጥበባዊም መስክ እንዲመጣ ለማድረግ መሰራት አለበት እና ትልቅ ጅምር ነው። አይሮን ነው ምልህ ምን ኢምፓክት እንደፈጠረ በመልእክቱ በደረሳቸው ሰዎች በኩል ወደፊት የምናየው ነው የሚሆነው። አንተ ግን ሻህን ሰርተሃል። ትልቅ በጣም ጅምር ነው። እንደው ምናልባት እዚህ ላይ ትንሽ ለመጨመር ጊዜ ማልወስድብህ ከሆነ ነው ኖ ፕሮብለም። ምንድን ነው ይሄ ምልህ የኪነ ጥበባዊ ስራው ውጤትም ብቻ ሳይሆን ሌላው ትልቁ ታርጌትም የነበረው ትንሽ ገንዘብም ተሰባስቦ ሎንች ሲደረግ ይሄ ስራው ገንዘብ ተሰባስቦ በየቦታው ተፈናቅለው ለነበሩ ሰዎች አንዳንድ እርዳታ ለማድረግ ሁለተኛው ትልቁ ሀሳብ ይሄ ነበር። ሙዚቃውን ማዘጋጀት ለዓለም ማቅረብ፣ ሁለተኛው ደግሞ ከዚህ ሎንች ሲደረግ በሚገኘው ገቢ እርዳታ ለመስጠት ነበር። በእርግጥ እንደው ያሰብኩትንም ያህል ባይሆን ጥሩ ገንዘብ ተገኝቶ ደብረ ብርሃን ሄደን እዛው የተፈናቀሉ ሰዎች ጋር ምናልባት እሱንም ቪዲዮ ተለቆ ነበር እና በአርትስ ቲቪ በኩል ሄደን እዛ አስረክበን በጣም በቃ እውነቴ ነው። ያው ደብረ ብርሃን ታውቀዋለህ፣ በጣም የብርድ ሀገር ነው እና መጠለያ ውስጥ ከ8000 ተፈናቃይ በላይ በየመጠለያ ውስጥ ሆነው እውነቴ ነው የምልህ እዛው ቦታው ላይ ሄደህ እንኳን 500 ወይ 600 ብርድ ልብስ አንድ ብርድ ልብስ እንኳን ሄደ ስፈተብት በጣ ምን ያህል የአንድን ሰው ህይወት እንዳዳንክ ነው የሚሰማ የነበረው እና እኛም የተወሰን ሙያተኞች ተሰባስበን ሄደን ይሄንን በመስጠታችን እዛ የነበረውን ስሜት ስናይ በእውነት ነው የምልህ በጣም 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 ከፍተኛ ይሄ መንፈሳዊ እርካታ የተሰማን እና ያም ነበር እንደው ትንሽ ፋይናንሻል ሰፖርትም ለመስጠት ሌላውም አላማው እሱ ነበርና ተሳክቶልናል ብዬ አስባለሁ። እንኳን ደስ አላችሁ። ይሄ ቀላል ነገር አይደለም፣ ትልቅ ስራ ነው፣ ትልቅ አስተዋጽኦ ነው። እንዳልከው ሀገር እንደዚህ አይነት ፈተና ውስጥ ስትወድቅ የሁላችንም ሚና አለ። በሙያም በህይወትም ይከፈላል እኮ እና የሚቻለውን እንደምታደርጉ አያለሁኝ። ግን ይሄን ነገር ሁል ጊዜም የምለው ምንድን ነው የአንድ ሰሞን የዘመቻ ወይ የሆነ ጉዳይ ጋር ብቻ ሳይሆን በዘላቂነት ኪነጥበብ ሰዎችን በዘላቂነት አብሮ የመስራት እና መሰረታዊ ለውጥ የማምጣቱ ስራ ሰላምን በተመለከተ አሁን እንግዲህ ትልቁ አንገብጋቢ ጉዳያችን ሰላም ነው። አንተ ሰላምን ሰርተሃል። የሰራኸውን ስራ ራሱ ፕሮሞት ማድረግ በዛ የሰዎችን አስተሳሰብ መለወጥ ሰራ። ሰላም ሰላም የሚለው የማህሙድን ሙዚቃ የሆነ ቀን እርቅ ሊመጣ ሲል ብቻ በቴሌቪዥን በሬዲዮ ማሰማት አይደለም። ያ ሰላም ዘላቂ ነው። ሰላም ማጣት የሁላችንንም ህልውና ያጠፋል። ስለዚህ ሁሌ ልንሰራበት የሚገባ ነገር ነው። የኪነ ጥበብ ሰዎች አንተ አሁን በሰላም ጊዜ ነው የሰራው፣ ምንም ባልነበረበት ጊዜ በትክክል ላቭ ኤንድ ፒስ ለዓለም
ላ ዛሬ ነው ግን ኢምፖርታንሱ አሁን ዛሬ ላይ ላቭ ኢን ፒስ አሁን ከሁሉም በላይ መሰማት አለበት በትክክል ነው በትክክል አዎ ና ብዙ ነው ግርምሽ እንደው ያለፍኩኝ ከጊዜያችን ማንጻፍ አንዳንድ ጥያቄዎች ማንሳት አለብኝ የረቂቅ ሙዚቃን በተመለከተ በሀገራችን እንግዲህ ያው ደብዛው ጠፋ ባንልም አለ ከምንልበት ደረጃ ላይ አይደለንም ያለ ነው ከምልክ ያንተ መኖር የተወሰኑ ባለሙያዎች የነማው ጽጌ ማርያም አሁን ቅርብ ቀን ወጣ ብለውኝ ስራቸው በጣም ደስ አለኝ ታታትሞ የነ ሙላቱ አስታጥቄ እና ፕሮፌሰር አሸናፊ የነዚህ በጣም መንቆጥራቸው ሰዎች ውለታና አስተዋጽኦ ያለበት ዘርፍ ነው አንተ ዘርፍና ይሄንን ስታስብ ምን ይስማሃል በትክክል የኛ ማህበረሰብ ገና ነው ለዛ ለረቂቅ ሙዚቃ ዝግጁ አይደለም ለምንድን ነው ይሄን ያህል ጊዜ ሰርተ ነው አሁንም ገና እንትኑስ መግባት ያልቻለው ፖፑላራይዝ መሆን ያልቻለው አዎ መልህ በጣም አንገብጋቢ ነገር ነው በተለይ ለኛ ለሙያተኞቹ ምክንያቱም ዞሮ ዞሮ ምን ሰራው ስራ ህዝብ ጋር ደርሶ እዛ ህዝብ ጋር ደግሞ ውጤት ኖሮት መልህ ሙዚቃ መዝናኛም ብቻ አይደለም በኤዱኬሽናል ሲስተም ውስጥ ገብቶ ትውልድ የሚቀረጽበትም ነው ግን ያን ለማድረግ ግን አሁን ማደርገው ነገር እንዲሁ ኮንሰርት ላይ በመታየት ብቻ ምንም ለውጥ አላመጣም ራሴን ነው ማስተዋውቀው ግን ሌላው ላይ ተጽኖ ፈጥሬ ያ ሰው ወደ ትምህርት ቤት ሄዶ ምክንያቱም በትምህርት ውስጥ ማለፍ አለበት የኛን አይነት ደረጃ ላይ ወይንም እኛ ያለፍንበት ነገር የግድ መታለፍ አለበት ምክንያቱም ዓለም አቀፍ ዲሲፕሊን ነው ስርዓተ ትምህርት ያለው ነው በዛ ውስጥ ከልጅነት ጀምሮ እድሉን አግኝተው መማር ይኖርባቸዋል ወጣቶችና ያ ነገር አለመፈጠሩ ስቲል ምንም ያህል ዋጋ ቫልዩ እንዳልሰጠ ነው ለዚህ ዘርፍ የሚያሳይ ነው እንደምታውቀው በገኘው ታጋጣሚ በሚኖረኝ ኢንተርቪው ሁሉ ጊዜ ይሄን ነገር አነሳልኩኝ ለመርዳት ኮንሰርቶችን ብታይ ወጣቶችን ሁሉ ያሳተፍኩኝ ምሳሌ ናቸው እነዚህ ወጣቶች ለሌሎቹም በር ይከፍታሉ በሚል ብዙ ጊዜ ያንን ነገር አብረውኝ እየሰሩ እንትንላለው እና በሱ አንጻር ስታየው በጣም ተስፋ የሚያስቆርጥ ነው ምክንያቱም ምንም እንትን አልተሰጠውም እኔ አሁን ቦታ ቢኖረኝ ማስተማር ብችል ህፃናቶችን በአመት የተወሰኑ ወጣቶችን ባወጣ ለቀሪው ህይወቴ ትልቅ በረከት ነው የሚሆነኝ ለሀገሬም ትልቅ ነገር ትቼ ሄዳለሁ እና ያን ስታየው ሙዚቃ ገና ከመዝናኛነት በላይ የታሰበበት አይደለም በሳይንሳዊ እና በትምህርት መልክ በትውልድ መቅረጽ ያለውን ኢምፖርታንስ ገና የሚያየው አካል አልተፈጠረም ብዬ ነው የማስበው እና ያን ሳይ ትንሽ ዲሳፖይንት አድርጎኛል እስካሁን ድረስ እንዲህ አይነት እንቅስቃሴዎችን እያደረግኩኝ ምንም ያህል እስቲ ቆይና ትውልድ እዚህ ጋር እንደዚህ አድርግ የሚል ነገር አካልም የለም እንደምታውቀው ውጭ ዓለም ላይ እንደኛ አይነት ሰዎች መንግስት ደግፏቸው ሪሰርች እንዲያደርጉ ወይንም እንዲያስተምሩ ቦታ ያመቻቹላቸዋል እና እኛ ሀገር ይሄ አይነት ነገር ስለሌለ እንግዲህ ወደፊት አዲስ ትውልድ ሲመጣ ምናልባት እንትን ሊለው ይችላል ግን እኛም እስካለን ድረስ እኔ በተለይ እንደ ግለሰብ ፍጨረጨራለሁልጅህንም እንዳስተማር ካቃለሁ በቅርብ ጊዜ በአሜሪካን ኤምባሲ የሰጠውንም ኮንሰርት እና ውጤታማ በተግባርም አሳይተሃል እና እስቲ ስለሱ ንገረኝ ልጅህ ላይ ያን ነገር ማድረግህ ምን ፈጠረ በሱ በኩዮቹ በኩል እሱም ተስፋ የሚሰጥ ነገር ነው አንድም ሰው ቢሆን ማፍራት ቀላል ነገር አይደለም እና ይህም ቢሆን ትክክል ብዙ
ልጅህን አየ ነው አለ አይደል? የብዙ ሰው ኮመንት አለ እዛ ላይ እና ደስ ይላል። ግን ለእኔ ከኔ ሳይድ ሆኜ ሳስበው ግን እኔ እኮ ብዙ ነገር ማድረግ ይችል ነበር ብዬ አስባለሁ ገዛኸኝ። ምክንያቱም ይሄ ትንሽ እንደው ከማድረግ ከምችላት እንደው 1% እንኳን አትሞላም። በጣም ትንሿን ነው ያደረግኩት። ግን ምሳሌ ይሄን እኮ ማድረግ ይችላል ብዬ ሪፍሌክት ለማድረግ እና ለሚያገባቸው ሰዎች መልእክት ለማስተላለፍ ነበር። ግን እስካሁን እንደዛ ባሰብኩት ስፋት ልክ ያገኘሁት ነገር የለም። ግን ተስፋ አልቆርጥም፣ እሰራለሁ። ምናልባት እድሉ ብታገኝ ግርምዬ፣ የረቂቅ ሙዚቃ ማስተማሪያ ትምህርት ቤት መክፈት ትፈልጋለህ ታስባለህ? በጣም እሱ ነው የምልህ። ዴስቲኔሽን ም እንግዲህ እድሜም እየሄደ ነው ያለንን ነገር ልምዳችንን። በእርግጥ እኔ ዓለም አቀፍ መድረኮች ላይ ገና ራሴንም እንደ አንድ አፍሪካዊ ሙዚቀኛ ብዙ ማስተዋወቅ ሞክራለሁ። በተጨማሪ ግን ትውልድ የመቅረጽ እንትን ላይ እድሜም ነው አሁን ብዬ ነው የማስበው። እና በጣም በጣም የማስበው ነገር ነው። እንዴት ሊሆን እንደሚችል እግዚአብሔር ይወቀው። ምክንያቱም ከባድ ነው አሁን ባለንበት ሁኔታ ሀገራችን ውስጥ እንዲህ አይነት ነገር ለማመቻቸት። እዚህ አሁን ባለንበት ዓለም ውስጥ እንግዲህ ቀደም ያሉትን ክላሲኮች የነ ቤቶቨንን ዘመን፣ የነ ሞሳርትን፣ የነ ሾፐንን ሆነ ሌሎቹን ከሌላው አርት ጋር የመደባለቅ የመከነስ ምናልባት ሞደርን ክላሲክ በሚባለው መንገድ ሪኢንተርፕሬት ማድረግ አንተም የሞከርካቸው ነገሮች አሉ። አሁን ሼፐርድ ሉዊስ ዘፍሉትን አለ ሲምፕሊፋይ አድርገህ በፒያኖ አምጥተኸዋል ከሙሉ ኮንሰርት ይልቅ አይደል? ማንም ሰው ሊሰማው በሚችል ጆሮ ገብ በሆነ መንገድ አምጥተኸዋል። እና ሌሎችንም ስራዎች የምናውቃቸውን ደግሞ ወደ ክላሲክ ታች እየሰጣቸው ነው እና ኦልሬዲ እየሰራቸው ነው። በስራዎቻችን ውስጥ እነሱን ማድረግ አይቻልም ወይ? ለማልመድ አዳዲስ ጆሮዎችን ለማግኘት የምንለውን ቻሌንጅ ለመፍታት እሱ በጣም ያው ለራሴም ሙያዊ እርካታ ስል እየሰራው ያለሁት ነው። አሁን እንግዲህ የነ ሾፐንን አንስተሃል። የቅርብ ጊዜ አሁን ከአሜሪካኖች ጋር ቅድም ያነሳው ከሁለት ዓመት በፊት የቀረው ኮንሰርት የአሜሪካንን ኮምፖዘር ስራ ነው ሪከርድ ተደርጎ ኤምባሲው ስፖንሰር አድርጎ ሎንች የተደረገው እና እንግዲህ እሱ በሮማንቲክ በነ ሾፐን ዘመን የነበረ ኮምፖዘር ስራ ነው ለህዝብ የቀረበው፣ በአፍሪካዊ ፒያኒስት ማለት ነው። እና ምንድን ነው እነዚህ ስራዎች በቃል የመጡ አይደሉ፣ በቃል የተላለፉ ነገሮች አይደሉ። በትምህርት ቤት ውስጥ ያሉ ከአካዳሚ ውስጥ የሚሰጡ እነዛን ነገር ወስጄ ነው አሁን ኢንተርፕሬት አድርጌ ለህዝብ ያቀረብኩት። ስታንዳርድ የሆነ በጽሁፍ የተቀመጠ ሙዚቃ ስላለ ወደ እኛም ስትመጣ በሙሉ የሰራኋቸው ስራዎች አሁን ሼፐርዱ ዘፍሉት በል፣ ማይስትሮንግ ዊል በል፣ እነ ሰመመን እንዳንባሰል በሙሉ የኔ ፒያኖ ፒሶች እነ እልልታ ኖቴሽን በኖቴሽን ሁሉ ሺት ሚዚክ ይባላል በዛ ተሰርቶ ቁጭ ብሏል። ገብተዋል ለትውልድ እንዲተላለፍ። እነዚህ ግን ነገሮች በቀጥታ በትምህርት መልክ ልጆችን በማስተማር ሚዚክ ኖቴሽን ማንበብ በሚችሉበት ጊዜ የሚጫወቷቸው ናቸው። ያ ካልሆነ በቃል የሚተላለፈው ሂደቶች አይደሉም። አሁን ለምሳሌ በዘመናዊ ሙዚቃዎቻችን ላይ አሁን ዘፈኖቻችን ላይ አንድ ድምፃዊ ጥላሁንን አስመስሎ ሊጫወተው ይችላል አይደለም? ግጥሙንም ድምፁንም አስመስሎ እንዳለው ቁጭ ሊያደርገው ይችላል። ግን ይሄኛው በፍጹም የሚቴት ልታደርገው ጀስት ዩ ሀፍ ቱ ለርን። ገብተዋል በትምህርት። ለዚህ ነው ከይሄ የትምህርት ኤዱኬሽናል ሲስተም ውስጥ ቦታ ተሰጥቶት መግባት አለበት እንዲህ አይነት ነገሮችን ለማስተላለፍ። ልክ አሁን እንደ ሜንሽን እንዳደረከው እነ ቤቶቨን፣ ሞዛርት፣ ሾፐን የእነሱ ስራዎች ከሁለት መቶ ዓመት በላይ ናቸው። እንዴት መጡ ስትል በኖቴሽን ተጽፎ የተቀመጠ ትውልድ ያንን እያነሳ ስለተቀባበለው እና በዛ መልኩ ለማድረግ
እንግዲህ ስራዎችን ነይ በተቻለ በኦዲዮም እንዲሁም በኖቴሽን ዶክመንት ለማድረግ እየሞከርኩ ነው አሁን እስካለኝ ባለኝ እንቅስቃሴ። ያንን ሞር ብዙ ወጣት እንዲከተለው ለማድረግ ግን ሙዚቃ ማስተማር አለብኝ። ያመታስተምረው ወጣት ነገ እነዚህ ኖቶች እያነሳ ኢንተርፕሬት ያደርጋል ማለት ነው። ምናልባት እንግዲህ ትምርትን በተመለከተ ስን ከመጣን ክላሲካል ሙዚክን የያሬዲ ሙዚቃ ትምርት ቤት የመመስረቱ ምክንያት የሐሳቡም ኢትዮጵያዊ ሙዚቃም አውሮፓዊውንም ሙዚቃ አንድ ላይ ለማስተማር በሚል አላማ ነው። ከዛ አንጻር ስታይ ያሬዲ ሙዚቃ ትምርት ቤት ክላሲካል ሙዚቃ ላይ ምን ያህል እንትን ብሏል ብለህ ትላለህ? አንተም መምህር ስለነበርክ እዛም ነበርክ። አዎ ማለት ያሬድ ሙዚቃ ትምህርት ቤት መሰረቱም ይሄው ነው። ክላሲካል ሙዚቃ ነበር ማለት መሰረቱ። በርግጥ ሙዚቀኞችን በማፍራት ኖታም ያነቡ ሰዎችን በማፍራት ስቲል አስተዋጽኦ ያደረገ ነው። ግን ያን ያህል እንደው በፊት ከነበረው ጉልበት ራሱ አሁን ያለው አይደለም። ምክንያቱም ብዙዎቹ ከሙዚቃ ትምህርት ቤት ተመርቀው የሚወጡት ወደ ፖፑላር ሙዚቃ ወደ ዘመናዊ ሙዚቃ ውስጥ ገብተው ነው በራሳቸው እንትን የሚሄዱትና ከዛ ወጥተው ሊቀጥሉበት የሚችሉ እንትን መንገድ እስካሁን አልከፈተም ብዬ አስባለሁ። በእርግጥ ከኛ በፊትም እና በእኛ ዘመን የነበረው እንቅስቃሴ በጣም ስትሮንግ ነበር። በክላሲካል ሙዚቃ ላይ የተለያዩ ሙያተኞችን ታገኝ ነበር። ፒያኒስት ይወጣል፣ ብራስ ወይ ኢንስትሩመንት ተጫዋቾች፣ ትራምፔት ወይ በውድዊንድ እና ክላርኔት ተጫዋቾች፣ ስትሪንግ ላይ ቫዮሊን፣ የተለያዩ ጥሩ ጥሩ በአመት ውስጥ በጣም በጣም ጎበዝ ሙዚቀኞች ሲወጡ ታይ ነበር። እና አሁን ያ ብዙ አይታይም። ወጣቱም ያን ያህል ኢንስፓየርድ አይደለም። እና ይሄ ሞር ከቢዝነስ ጋር ወይንም ምን አገኝበታለሁ ብሎ ከሚያስበው ነገር ጋር ነው በዛ ስታይል ውስጥ ገብተው ሙዚቃውን የሚያስቀጥሉት። እና ያ ስለሆነ ያን ያህል አሁን ያለበት ሁኔታ ብዙም አጥጋቢ አይደለም። እንቅስቃሴውም ያን ያህል ነው። እንደው ብዙም ሞራልም ያለው አይመስልም ይሄን ነገር ለምትል ለማለት። እና የግድ እንግዲህ አማራጭ ትምህርት ቤቶች ሲኖሩ የተሻለ ይሆናል ብዬ አስባለሁ። በእርግጥ አንድ ትምህርት ቤት ብቻ አይደለም ሀገሩ የሚያስፈልገው። አይ ቲንክ ሙላቱ አስታጥቄም ኢትዮ ጃዝ አፍሪካ ጃዝ ብሎ የጀመረው እንቅስቃሴ ነበረ። አይ ቲንክ አልተሳሳትኩ እነ ሄኖክ ተመስገን እና አበጋዙ የጀመሩትም እንደዚሁ ጃዝ አምባ ይመስለኛል አይነት እንቅስቃሴዎች ነበሩ። እና ሁሉም በየ እንግዲህ አቅሙ እና በየ እንደተመቸው የሞከራቸው ሙከራዎች አሉ። ግን እንዳልከው ወጥነት ያለውና በሀገር ደረጃ ለሁሉም የሚደርስ መሆን አለበት፣ ስርዓተ ትምህርት መሆን አለበት። ሲወጡ ደግሞ ቲያትር ቤቶች ድሮ አሁን የሲምፎኒ ኦርኬስትራ ነበረ በማዘጋጃም ብሔራዊ ቲያትርም ፖሊስ ኦርኬስትራ ስትሪንግ እና የሲምፎኒ ኦርኬስትራዎች ነበሩ። አሁን ዛሬ ወጥተው የት ይሄዳሉም አንዱ ጥያቄ ነው። እና ምልህ ሁለገብ የሆነ እንትን ያስፈልጋል። ኦርጋናይዝድ የሆነ የተደራጀ በፖሊስ የታገዘ ስራ ይፈልጋል። ግን አንተ ኢንዲቪጁዋሊ እንግዲህ የግልህንም እየሰራህ ለሀገርም የሚገባውን እያደረግ እየታገልክ ነው። ስራህ ጥረትህ የተሳካ እንዲሆን ምኞታችን ነው። ምናልባት ሌላ ጊዜ ድጋሚ ተገናኝተን ደግሞ ምናልባት ወይ ካናዳ ከመጣህ ደግሞ በአካል ሴሌብሬት እናደርጋለን። ምን ታስባለህ? በቅርብ ጊዜ የሚወጣ ስራ፣ አዲስ ነገር የምታስበው ጉዞ፣ ኮንሰርት አለ ወይ? አዎ እንግዲህ በቅርብ ጊዜ ምናልባት ጥቅምት መጨረሻ ላይ እንትን አውስትራሊያ ኮንሰርቶች አሉኝ እና ኢትዮጵያን እንግዲህ ኢሜጅ ቢልዲንግ አይነት ነገር ነው። ጥሩ ኮንሰርት ለማሳየት ጥሩ ጥሩ ቦታ ተጋብዣለሁ። ከዛ በተጨማሪ ደግሞ አሜሪካና ካናዳም እንደዚሁ ቱር ሊኖረኝ ይችላል። ገና ነው ግን ይሄ የኮቪዱ ጉዳይ በቃ እነዚህ ኤጀንቶችንም ቦታ ቡክ ለማድረግ በጣም ይቸገራሉ። ገና ያው ፐብሊክ የፐብሊኩን እንቅስቃሴ ማወቅ አለባቸው እና እንደዛም አይነት ሀሳብ አለ። እሱ ትንሽ ምናልባት 2023 ምናልባት ወደ
ሰመሩ ላይም ሊሆን ይችላል አላወቅኩም። እንደዛ አይነት ጉዳይ ሊኖር ይችላል። ግን እንዲሁ እንደ ቪዚት ላረግ ምችል ይሆናል። እንደው አፕላይ አርግ ያለው አሁን ለዚህ ወደ ካናዳም ለመምጣትና እንዲሁ አዘ ቱሪስት ለመምጣት አስባለሁ። ትንሽ ኔትወርክም ለማድረግ አለ አይደለም እንዲሁ ለወደፊት አንዳንድ የሚጠቅሙ ጉዳዮችን ለማወያየት ሰዎች ለማግኘት እንደዚህ እና ትንሽ ረፍት አድርጌ ለመምጣት አስባለሁ። እና በዛ አጋጣሚ እንግዲህ ከመጣሁ እንገናኛለን። እና ለጊዜው እንግዲህ የቅርብ እንትኔ ይሄ ነው። አንተማ እኔ ራሴን ፈልጌ የማገኝ እንግዲህ ቶሮንቶ ሰው አይደለ እዛው። በጣም በጣም ዊ ካንት ዌይት ግርምሽ መጣ። በሰፊው ደግሞ ካሜራችንን ይዘን በደንብ እንጫወታለን። ለጊዜ ለቁም ነገር ለተጫዋወት ናቸው ሁሉ በአዲስ ቅኝት እና በአድማጮቻችን በተመልካቾቻችን ስም በጣም አድርጌ አመሰግናለሁ። ግርምዬ መልካም ጊዜ ተሳካ ጊዜ ይሁንልህ። አሜን። እኔም ገዛኸኝ በጣም ነው የማመሰግነህ ለምታደርገው ጥረት። ለኢትዮጵያ ድምፅ እየሆንክ ነው ከድሮ ማቀሃለው እና ያለን ስሜት እግዚአብሔር አሁን የሚያሳካልህ በእውነት ትልቅ ኢትዮጵያ በየቦታው ሰዎች አሏት። የትም ሀገራችንን እንኳን ለቀን ብንሄድ ለሀገራችን ነው ሁላችንም እየሰራ ነው ያለ ነው። እና እኔም አክብሮቴን በዚሁ አጋጣሚ ለአንተም እንዲሁም ብላዲስ ቅኝት ለመግለጽ ወዳለሁ። መልካም ጊዜ የሆነልህ። እንግዲህ ካም ሰውነት ነው ልዩ ምልክቴ እናመሰግናለን ለጊዜው ግርማ። ይህ የተከበራችሁ አድማጭ ተመልካቾቻችን በየፕሮግራሙ መሀል ላይ ያቀረብናቸው እዚሁ ቶሮንቶ ያሉ ሙዚቀኞች ናቸው። ኤርሚያስ አሰበ ወርቅ ይባላል። የማህሙድን ይጫወታል፣ የአለማየሁን ይጫወታል፣ የራሱ ሙዚቃዎች አሉት። የፀሐይ ዮሐንስን ይጫወታል እና በጥሩ ሁኔታ ነው የሚጫወተው። ለረዥም አመት ቶሮንቶ ባሉ ክለቦች የተለያዩ ክለቦች ባሉም አሁን አዳዲስ ባሉም በፊት በተዘጉም ውስጥ በመጫወት ስም ያተረፈ ሙዚቀኛ ነው። ኤርሚያስ ቀና ልጅ ነው እና ስለተጫወተልን ፈቃደኛ ሆኖ ሙዚቃው በዚህ ስለፈቀደልን በጣም አድርገን እናመሰግናለን። ምናልባት ወደፊት ኤርሚያስ ጋር አንድ እንግዳችን እናደርገዋለን፣ ተስፋ እናደርጋለን። እንደዚሁም ደግሞ ያው በዓላችን የጋራ ነው። ኤርትራውያንም ኢትዮጵያውያንም በጋራ ነው በዓል የምናከብረው፣ ሁሉንም ነገር አይደለም እና እንደዚሁ በዛው ቀን ማሪቱ በተጫወተች ቀን አክብሮቱን ፍቅሩን ለመግለጽ መጥቶ የተጫወተ ኤርትራዊ ድምፃዊ ወዳጃችን አለ። ስለዚህ እሱም ሙዚቃው ፈቃደኛ ሆኖ በፕሮግራማችን እንዲተላለፍ ስለፈቀደ በጣም አድርገን እናመሰግናለን። Oh,
ሌላው ደግሞ የምናመሰግነው የብሉ ናይልን ታሪኩን በጣም እናመሰግናለን። ብሉ ናይል በቶሮንቶ ምስራቅ ካሉ ሬስቶራንቶች ስም ጥሩ እና ጥሩ ቤት በጣም ጥሩ ስም ካላቸው ቤቶች አንዱ ነው። ታሪኩ ሰሙ ንጉስ ከባለቤቱ ለረጅም ዘመን በዚህ ሙያ ላይ ቆየ ነው። አካሌውም ለማሚ አካሽርሽር ያባብሽ በረካሁን አሜን ዘመኑ ግጠምክ በረካሁን እናቴ የወሎ ድበርት መጀድ የጌም ባረኛ መጀድ አሜን ጤናህን ይስተሀቦ ደሳለ ኑሮ ይስጥህ አሜን በረካሁን እርሜህ ጤናህን ይስጥህ እናቴ መቼ አሁን ያልነው እንዳልነው ይሁን አሜን አሜን ማርዬ እንኳን አደረሳችሁ ወገኖቼ ዘመዶች አላለሁ ማርዬ 27 አመት እንግዲህ በአሜሪካን ሀገር ኖርሽ አሁን በቅርቡ ወደ ሀገር ቤት ልትገቢ ነው ሀገር ቤት ያሉ ሰዎች ደሴም አዲስ አበባም ያሉ ሊቀበሉሽ እንደተዘጋጁ በቀደም ፌስቡክ ላይ ከጻፍኩ በኋላ ነግረውኛል ምን ይመስላል አንቺ ስሜቱ ወደ ሀገር ቤት መመለስ ከ27 አመት በኋላ እስቲ ንገሪኝ በጣም ሀገሬ በጣም ላፍቆኛል በጣም ብዙ አመቴ ግዛማቴ ታገሬ ተወጣኩኝ ብዙ ችግር አሳለፍኩኝ በእውነት ብዙ ነገር ነው እኔ ደረሰብኝ ልጆችን እንኳን እንደ ልጅ እንኳን እንትን ያልኩት ነገር የለኝም በእውነት እኔ 12 ልጅ አንድ ወንድ ልጅ ቀርቶኛል በጣም ነው ማለት ነው 11 ልጆች ሲመጣሽ ነው በጣም ነው እኔ በጣም ህዝቡን በጣም አስተዛዘነኝ አስተመመኝ 5 አመት እግሬ ሽባሁሎ በቃ የሰላም ጓደኞቼ ህዝቡ አይታይ ታግበኝም እንድወጣ ብዬ በመንገድ ታየኝ እንኳ ማሪ እንኳ ወይንም ከጩ ለእናቶች ማንም በቃ በመንገድ ያልፍም የሚያልፈኝ ነገር የለም በቃ ያለውን እንትን ብሎ የኢትዮጵያ ህዝብ ለእኔ ያለው ከበሬታ በጣም ትልቅ ነገር ነው። እኔ ደግሞ አሁን ሻ የቀረችውን እድሜን ሀገሬ ገብቼ የሀገሬን ሰው ጋር ተጫውቼ ተደስቼ ያንን ነው የምመኘው። እኔ እዚህ ትንሽ ትልቁ ያከብረኛል በእውነት። ምንድን ነው ግን በጣም የሚናፍቅሽ ማርዬ? አገር ቤት አሁን ስታስቢ እንደው በተለይ ልብሽ ውስጥ የሚመጣው ነገር ምንድን ነው? እንደው አብሶ በዚህ በዓል ቀን ምን ልበልህ እንደው ተጥሳጥሱ እንኳን ነው ወሎ ጉዝጓዙ ጥሱ ዳቦ ምን ደፋው በጉ እንደዛሬ እንተናላል በጉ ጠላው ጠጁ አሁን ዛሬ ፌጦውን ሎሚውን በቃ ነው አሁን ዛሬ ኢትዮጵያን መቼም በድሮማ ጊዜ ብንድ ውር ነው ምን ተመስገን ነው አሁንም ተመስገን ድሮ ልጅ እንኳን ለዛ በቃ አሜን አሜን ማርዬ አሜን። ያንቺ ልጅ ሆነሽ መቼም እንቁጣጣሽ ዘፈን የጀመርሽው እንደማንኛውም ልጅ መቼም ለእንቁጣጣሽ በመስፈን ወይ ለባህል ጨዋታ በመጫወት ይመስለኛል። እስቲ ንገሪኝ የልጅነት ትዝታሽ ምን ይመስል ነበር? በጣም እንቁጣጣሽ ቆንጆ ዘፈን ነው አሽና ሰማው ዛሬኛው ትዞሪ ነበር ትጫዋች ነበር ትዞሪ ነበር ልጅ ሆነሽ በየቤቱ ከልጆች ጋር ወይ ቡን ልጅኛ እንደና ዘፈን ትጀምር አገራችን በቃ አንድ ሰው አንድ ልጅ ልታገባ ተጠነሰሰ እሰሰር ጉድረስ በርሚል ያን ልጅ ወጣን እንዘፍናለን በዛ ነው ነው የለመርኩ ዘፈን ምን ይያላችሁ ነበር ያን ጊዜ የምትዘፍኑት እንደው ለሰርጉ? አዎ አበቃ የሰርግ ዘፈን ይሄ በቃ እንዴ ያን ልጅ ዘፈን እንደምባ በሰርግ ዘፈን ሁላችን ወጣቶቹ ጎረምሶቹ ፈንጠር ብለው ለራሳቸው እኛ ደግሞ ሳዱሎቹ ሳዱላ ማለት ያላገባ ማለት ነው በወሎ እንደዛ እንሰፋለን። ጸጉራችሁም ይለያል አይደለም? ጸጉራችሁ ይሄ ሳዱላ አፈሳሶ ምናምን የሚባል ጸጉር አሰራር? አዎ የማከሉ ላይ ክፍት ነው እንላጫለ ማከሉ ጫፍ ዳርላ ዳሯን ነው የምንሰራው ከናገባ ድረስ ይሄ በቃ እንደዚህ ነው።
የከንፈር ወዳጅም የሚገኘው በዛን ጊዜ ነው። በሳዱላ ሆናችሁ ጊዜ ያ ከንፈር ወዳጅ ያ በዛ ጊዜ እንግዲህ በአዲስ አመት እንግዲህ ባረፋ ጊዜ እንዲሁ ተሰብስበን የአርቲውን ምናምን የሚጥዝን እርጎ ለዛ የሚባላል ይሄ የሚሸታትት ቅጠል አድርገን በጆሯችን እንሄዳለን። ለአረፋ ጊዜ የሚዘፈናል። የሚገርምሽ ነገር አሁን ወሎ እንግዲህ እስላምም የክርስቲያንም የሁሉም ማለት ነው ባህሉ ቋንቋ አው ባህሉ አው እንደዚህ አሁን በቀደም አሁን በዘበን መለወጫ እንደዚህ አው ከዛ በኋላ ካደግሽ በኋላ ሙዚቃ ከመረጥሽ በኋላ ደሴ ትጫወቺ ነበር ብለውኛል። ደሴ እንዴት ነበር? ወደ መደበኛ ኪነቱን ሳትቀላቀይ በፊት እንዴት ነበር ሙዚቃ የምትሰሪ? ኦይ ባው ደሴ ሶስቱ ስላሶች የሚባሉ ሶስት ዘቶች ነበሩ። እሺ። እነሱ ቤት ይጫወት ነበር። ትንሽ ቡና ቤት አለች እንትን እዛ ናች። እዛ ይጫወት ነበር። በኋላ ለራሴ ዋላ የምትባል ለራሴ ከፈትኩት። እንትን ነች እንደ ክለብ ነች ማለት ነው። አዲስ አበባ እንደሚያደርጉት ክለብ ነች። እዛ ትወት በቃ እኔ ቤት በቃ እኔ ከውጭ መንገዳች መጣ እኔ ጋር ይዘውት የሚመጡት በቃ ሌላ የለም ቤት የኔ ምሽት ቤት ናት ያቺ። ትንሽ ቢያሳ ላይ ናት ቢያሳ በቃ እዛ ላይ ናት በቃ እኔ ቤት ነበረ። ከዛ በቃ በማሲንቆ ነው አንቺ ወስ በድምጽሽ ብቻ ነበር የምትጫወቺ ያን ጊዜ? ማሲንቆ በአንድ ማሲንቆ አንድ ማሲንቆ አለ። በቃ እንደዚህ አንድ የመጣሁኝ እኔ ራሴ እየመጣሁኝ እዚህ መደርደሪያን በዛው ብሬን እየተቀበልኩ በዛው ብር ሽልማቱ ብዛውን ያው እስካሁን እንደተሸለምሻለሽ እስከ እግዚአብሔር ይወድሻል በጣም እድሜ ሰጥቶሻል። ከዛ መጣሁኝ በጣም ካሳንቺስ ጥሩ ቡና ቤት ነበረኝ። እውነትሽን ነው? እስቲ ንገሪኝ። ካሳንቺስማ ምን እንደውም አለም እንዴት ያን ባል ወሎ ባህል አንባብዬ ከፈትኩኝ። እነ ዙሪያ ቻብዩ እና ደማድ ሁሉ ሰብስቤ ወሎችን እዛ ተፈናቅለው የነበረ እዛ ነገር ምሽት ቤት ነበረኝ ጥሩ ምሽት ቤት። ይሄ ህዝብ ለህዝብ ከመሄድሽ በፊት ማለት ነው? ከመጣሽ በኋላ? ከመጣሽ በኋላ ከመጣ ነረ ከመጣው አፋንቺ ስለዚህ ያለ ቤት ነበረኝ። ይገርማል። እስከዛ በምን ተቋረጠ ማለት ነው? ሄድሽ ወደ ውጭ ሀገር? ወደ ውጭ ሀገር ሄድሽ? እሱ ክለብ ነው ለማይረባ ስራ ወደ ውጭ መጣው። ኦ እሺ። ከን ተብሎ መጣ። እሺ በቃ በዛው ቀረ። እዚህ መጣሁኝ ልጅ አንድ ልጅ ነበረች እሷ ነበረች ለሷን ሰጥቼ ነው መጣው። በጣም ጥሩ ቤት ነው። በጣም በቃ የሚታወቀው አፋንቺ ትልቅ ቤት ነው ነበረ። ወጥቼ ቀረው በቃ። የመውጣትሽ ሚስጥሩ በቃ ያቺ የሶስት ቀን ስራ ነች። ያቺ በዛ ጮታው በቃ እነሱም ገንዘብ ታይሰጡን ቀሩ። መተን አማሪካን መተን እና እንዴት እንነጋለን ትባል ዛሬ ትባል ነገ ትባል ዛሬ ነገ ትባል ተወደዛ ትባል ቀረ። ወይ ጉድ ገርማ ሌሎች ተፈታኝ። እኔ እኮ በስንት ጊዜ ነው አሳይመንት እንደው ማሳልፍ የጠየቅኩት ሰው መለሳለሁ ብዬ ታመንኩ። ግሬም ታመንኩ ጊዜ ወደ እንደ ዋትሳፕሪንት ታኪም ካለበት ሀገር እንዴት እያለች ሲሉ በዛው ቀረ። እንደገና አሳይመንት ሲታይ ይጠየቅ ተባለ ጠየቁ። ያው ለሀያ አመት ይልከን አሁን ሶስት ወር አልሆ እንደ አሁን ሰኪን ክርልካል ግሪን ካርድ ያገኘሽው ግን ይሄ ነው። በምን ምክንያት ማለት አሄዳለሁ ብለሽ ስላሰብሽ ነው ይሄን ያህል የቆየው ወይስ ሌላ ችግር ተፈጠረ? ሌላ ችግር ከበቃየ ገና ማለቀው ድርች ደርስ ፈረንጅ ነበር። ድንገት ሞተ። ድንገት እኔም ታምኔ አንድ ጊዜ እንቀሳቀስም። እሺ። ለዛ ማን ያንቀሳቀሰው ወዲያ ትጠው ወይስ ጋር ሳይል ተዘጋ። የሚገርም እኮ ነው። ግን ይሄ በሌላው ለጤንነት ላይ የተለያየ ጉዳዮች ለችግር አልፈጠረብሽም? ግሪን ካርድ አለመኖሩ ይሄን ያህል ጊዜ ስትቆይ ይገርምናል። መቼም የኢትዮጵያ ሕዝብ ለእኔ ያለው ዶክተሮቼ ተዋዋል ጀምሮ የኢትዮጵያ ዶክተሮች ለእኔ ተባብረው እዋ ስለሚቆይ
እቺ ሀገራችን ቅርስ ናት። ግራው በሽታው ስለሚቆይ ቤት መሰጠት አለበት ብለው እነሱ መሻሸጥኛል ወረቀት አለምን። የሚገርም ነው በጣም። በጣም ይገርማል። የኔ እኮ ታሪክ ነው እኮ እንደው ለሰሙም ይገርማል። እዛ ሀገር እንኳን ቤት ስንት አመት ተመዝግበ ስንት ባለ መታወቂያ ስንት ረፍተህ ነው ሚገርም ነው እንደው በቃ በጣም ያንን እንደዘኑና በቃ አንድ ገናል ያው የዲሲ መኖሪያ ፈቃድ ሰጡኝ። ሶሻል ስኩሪቲ ነው ምናምን ያንን ሰጡኝ። በቃ በዛ ተንቀባርቤ እኖራለሁ። አሜሪካ ነው እቺንም ታላማ ሰንተናላችሁ በእውነት አሜሪካ ነው እቺንም ታላማ ሰንተናላችሁ ይውትከታተ ያደሽ አሁን በደንብ ያው መድኃኒቱን እየተከታተልኩ ነው። በቃ ህመም ሲመጣ የሚገርመው ነገር ድምጽሽ እስካሁን ኩልል ጥርት ያለ ነው እንደዛ ድሮ እንደምትሰማው ምንድነው የሚሰማው ነው ደግሞ ይሄኮ ነው አሁን በእኔርም ይሄን ድምጽ ማገኘት በቃ ምን ታረጋለሽ አንቺ ድምጽሽ እንዲያምር እንደምታረጊው ምናልባት የወሎ ሚስት አይኖር ይሆን ምትጠጪው ደግሞ ብራይ እንደንዳሉ ለታቸው ማልና ይርጋዱ ባለ አንድ ጊዜ ራይ ለኔ ሆነ እሳቸውን በህብረት እየሰራን ነበር። አዳ እሚናፋቸው ትንመላለስ በቃ አብብ መለስ እሳቸው ድምፅም ኃይለኛ ነው። እና እቺ ትንሽ ያንተ ትንሽ ወለጣ አለ ተሷ በላይ ሆነ እና እንደቀ ዘፈን ይሄ ቅር እንጂ እኔና ማሪቱን ልትቀንሰና ትችልም ባሉ ዘፈን እንቸው እንጂ ጋር የሰጠንን እንግዲህ እንድንቀንስ አይችልም። ሚገርም ቀንስ አይችልም ማለት ዘፈን እንቸው ሚገርም ነው ሚገርም ያዛፍሽ አንዴ ልጆች ተናናሾቻችን ውሃው ሲከቱት ዛው ሲወድቅ እናታችን ታስወጣለች ይጠረጋል ድጋሚ ተደርጎ አካል የሆነ ነው ቃሉ ሙሉ በጣም ይገርመኝና በጣም ለከነ ዘራፊዋ ለምሳሌ ዘራፊን ስትዘፍኛለሽ ድምጽ ይነዝራል በጣም ነው የሚገርመኝ። አሁን ድረስ ራሱ በቃ በየቀኑ ሰማዋለሁ አልጠግበውም። እና ይሄንን ሁሉ መባረክ ነው መቼም ማርዬ የህዝብ ለህዝብ ኪነት ላይ በብዛት ምትሰሪው የነበረው ዘፈን ሸትኛው ነበር ታምበልጋ ካሎኒ ተፈንኩ ደግሞ እንደው ለኢትዮጵያ መሽት
በጣም እንዘፍናለን። ማታ ለኢትዮጵያ ተሰደሰው ለሚጋብዙ እንደሚ እንጂ አካዳሚ ነው እንትን ላይ ህዝብ ለህዝብ ላይ የሚያለ ደግሞ ያው ሰቆጣ ነበረ ደግሞ ሰቆጣም ነበረ። ይገርማል። ሰሞኑን እንግዲህ እዚህ ካናዳ መተሽ ነበረ። ቶሮንቶ የነበሩ ሰዎች እንግዲህ ሁሉም ባይሆን ብዙ ሰው አግኝቶሻል። በጣም ተደስቷል ያገኙሽ ሰዎች በጣም በጣም እንደተደሰቱ ነግረውኛል። እንዴት ነበር ያንቺ ቆይታ በቶሮንቶ? ወይ ቶሮንቶ በጣም ነው እንደበኔ በጣም በእውነት እኔ እዛ ህዝብ ለህዝብ እዛ ሁለት ቀን ነው ሶስት ቀን ትንመጣ ነው ያደርነው አንድ ህዝብ ለህዝብ ትንመጣ። አዎ ኦ ያንዴ ያንዴ ወጣሽ እንዴ ትጃላቅም የሚገርም ነው። ያው ያለው አክብሮት ለኔ እንዴ ከትላልቆቹ ወጣቱ እንደው ፍሪቡል ሚታክ በእንግሊዝኛ ምን አይነት ፍጥሮ ይላል በእውነት በጣም ነው የማመሰግነው። በጣም የኮሮንቶ ህዝብ በጣም ነው ያስደሰተኝ። በእውነት በእውነት ደጋግመሽ እንድትመጪልን እኛ እንፈልጋለን። መቼም ኧረ በጣም መጣለሁ። ኧረ በጣም ታሪኩም ጎበዝ ነው። አንቺን መርጦ ማምጣቱ አዲስ አመታችንን ታሪኩ በጣም ትልቅ ነው። በጣም የተከበረ ሰው ነው። ለኔ ያለው አስጠንከን ክብር በጣም ነው። በጣም ደስ ብሎኛል። እኔ በጣም ነው የተደሰትኩት። በእውነት የኛም ሰው ተሰብስቦ የድሮ ሰው ስንት አለ ብታይ እንደው አለ ሰው የሚለኝ እኮ ስንት ሰው ነው። በጣም ነው ደስ ብሎኝ ነው እኔ የመጣሁት። እንኳን ደስ አለሽ። አገር ቤት አሁን ለመሄድ እንግዲህ እንዳልኩሽ ዝግጅት ያደረጉ ነው ሰዎችና ምንድነው የምትጠብቂው? እዛ ባቂ አለ አገር ቤት? አዎ እኔና አላመት ምር ያለው እንደ በክብር እንዲቀበሉኝ። አዎ በደስታ። አዎ በምፈልገው እንደው ፈገግ ክብ ይሄዱ ያገር ያሰው ምትሮ አስተምኝ እንደው በእውነት አሁን እኮ እኔ ምንድን ሁላ ጠፍተኛል። እንኳን እንደው ካቱ ነው እንጠፋለን። እኔ በቃ ቀላል ጊዜ አይደለም እኮ በጣም ከባድ ጊዜ በጣም ቀላል ደግሞ በዛ ላይ የኔ ችግር በስንቴት ያለ ልጆች አሁን አንዱ አጨባሽ ግዳ ያሞተችብኝ ትሞታለች ተብሎ እዚህ ስንቱ ሰው ብታይ እስላም ክርስቲያኑ ተሰብስቦ ቤት የእኔ ቤት እዚህ ጠባብ ቤት ስላሙ በስላምነት ከክርስቲያኑ በክርስቲያን ጠልለውልኝ እዚህ ቤት የቤት የቤት የራሴ ግርማ በጣም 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 እዛ ጊዜ አመተ ችግኝ አላገባች 20 ዓመት እዛ ተኑራ ልትገባ ገባ ሁሉ ቆቃ ገብቷል እገን ልትቆጥ ትትገባ ድንገታማ በጣም ያሳዝናል። ምን ሆና ነው የሞተች? ግን ልጆች ማለት በምን እንደሞቱ ታውቂያለሽ? ልጆቹ በፊት እኔም ብዛም መዝዛት አለውም ነው የሞቱት። እኔም ብዛም ነው ግን የተቀሩት አሁን አንዷ ሁለት ልጅ ጥላለች ምሳለች አንዷ ሁለት ልጅ አራት ልጅ አለች አንድ ወንድ ልጅ አለች። እዛው ናቸው ያሉት። ማን ነው የሚጠብቃቸው አሁን እዛ ሀገር? ቤቴ ንብረት እዛ ቤት እዛው ቤቴ ያለ የምኖረው ቤቴ እኮ ነው ቤቴ ነው የምኖረው እዛው አሁን ልጄ እዛው ነው ያለው። ገርማን ታረቀዋለን። ምን ይደረጋል። ይሁን እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። ኢትዮጵያ ህዝቡ ከጎንሽ ነው፣ እኛም ከጎንሽ ነን። እድሜ ይስጥሽ፣ ጤንነት ይስጥሽ። አይዞሽ የወሎ ዩኒቨርሲቲ የክብር ዶክትሬት ሰጥቶሻል በቅርብ። ከስንት አመት በፊት ነበር የሰጠሽ? አረ አይደለም፣ እዚሁ ያለሽ ነው የተቀበልሽው የተልኮልሽ ማለት ነው። እዛው ልጅ ነው የተቀበለ። ልጅሽ ተቀበለ። አሁን ዩኒቨርሲቲው ቀበልሻል ብለን እናስባለን። አዎ አዎ በጣም አረ በጣም ይሁን እንግዲህ ትንጣ ማይለኝ የለም ትንጣ እኛ ለሷንም ወይ ልንጣ አልሁን እንግዲህ አረ እንደው አገሬ ተብቼ ሆኖ እንደው አንተ ወሎ ለምንድን ነው እንደዚህ? ወሎ የቆንጆ መፍለቂያ ነው ይባላል። ወሎ የጥበብ መፍለቂያ ነው።
የዘንቱን ዜማዎቻችን የሙዚቃዎቹ ሁሉ ነው እኮ ቀኝቱ ሁሉ ዘማ አምባሳ ቀኝቱ ሁሉ ነው አዎ ሚገርም ነው እኮ አዎ የሙዚቃ ዘር ነው ቆንጆ ነው አዎ ማን ነው አንቺ ባንቺ የሙዚቃ ህይወት ውስጥ በጣም ትልቅ ቦታ አለው እንደው ማረሰው የሙያ ውለታ አለኝ የምትዩ ሰው ማን ነው ባንቺ ዘመን አንተዬ አንተዬ አረ እንደው ሁሉም ነው ጥራ ካለካ ካይ በሉ ሁሉንም ማን ነው ማለቴ ነው እንጂ ስማ በሁሉ ብዙ ሰው ይኖራል ሁሉም ነው ያስተማረ እንዲህ ቅኝት በይ ሙዚቃን እንዲፈሪያዥ ብሎ መስመር ያሳየ መንገድ ያሳየሽ ሰው አለ በልጅነት ነው ወይ ሳንቺ በእግዚአብሔር እንዳስተማረ እኔ እንደው ጀርማ እንደው በትግሌ የመጣው ዝም ብዬ የመጀመሪያ ባሌ የመጀመሪያ የልጅች አባት አገባ እሱ ምንም የዘፈን እንትን የለውም ምንም በመንገዱ መሄድም እኔ እዛ ደሴ አካባቢ ሰው እንደው መስፈን ወጣለሁ እና ወረሂበኖ የሚባል ሀገር አለ እዛ ላይ ያገባሁት ወረሂበኖ ምቅግና ይባላል እዛ ግቼ ከዛ እዚህ ያልቀመጥም ወደ ደሴ እንግባ አልኩት ደሴ ከተማ ገብተ ምን እንሰራለን አይ ከተማ ገብተ ምን እንሰራለን እንደዛ ትላ የተወደደን መጣ ሞቃፍ ካፍ ይያል ታካ ይገርማ አንቺ ነሽ ማለት መስመር ያሳስሽ ስለዚህ ታዲያ በቃ ታንቺ ቤት እንደፈላለ በየጠጁ ቤት ለሃለው ልጅ ነኝ እዛ ጊዜ በቃ ሁሉ ናይ ልጅ በቃ ታንቺ ወደ ብሩን ትይዘው ማለት በቃ ታዛ ያ ተመር እንደገና ወሎ ክነት ተቋቋመ። ወደዛም ገባው ወሎ ክነት ተገባው በጣም ታዋቂ ሆንኩ። በቃ ከወሎ ክነት ልጆች ብዙዎቹ ዲሲ አብረውሽ አሉ አይደለም ከሴቶቹ ነጻ አዎ አሉ ጋሽ ቀለም ወርቅ ደበበም አሉ። አሉ። አዎ እና አሰልጣኛችን የነበሩ አዎ ከዘፋኞቹም እንደዚሁ ከኪነት ውስጥ የነበሩ ነጻሃይ አዎ እሳቸው መጡ በቃ ተሳቸው ብዙ ሌሎችም ነበሩ ግን በጣም የታወቀ ነው አዎ እሳቸው ተመጡ ወሎ ኪነት ናይ ግቢ ብሎ ይጣራሽ መጀመሪያ የጋበዘሽ ሰው ማን ነው ነው ወይስ እንደው በቃ ማሪቱን ፈልገን ማንጣት አለብን ብለው ነው እንደቀላቀሉሽ ከኪነት ወሎ ኪነት እኔ በፊትም ወይዘሮ አሰን ትምህርት ቤቶች ጋር ሰራ ነበር ሙዚቃ ነበር እዛ አዎ አሃ እነሱ ጋር አዎ አይዶ ተሰባሰብን ሰራ ነበር እሺ እና እኔ ያዘፈኑኛል እነሱ እየወሰዱ ነበር አብረን አዎ ስለዚህ ወደ ኪነቱ የገባሽው ከዛ አባባ እንደገና ቀለሞርጠው በበትመጡ ተየቀበለው ምረጣ መጡ እነዚህ ነው አባባ ሁሉን በሰብሰብ ማችን ቆመቾቹ ተሰበሰብ ተዘዋዳ ታዋቂነት መጣ ፈጣን ነው ባቡሩ እያልታር ነው እንግዲህ ፈጣን ነው ባቡሩ ፈጣን ነው ባቡሩ አይገርማል ቆራጥ ያልሆናቸው እንዳትሳፈር ብሪናል ስንቱ ቀሰቀስ እሱ ዘፈን ለሶማሊያ ለእድገት በህብረት ነው ለሶማሌ ጦርነት ነው ለየትኛው ነበር በትክክል የተዘፈነው የመጀመሪያ ጦርነት ሲሰራ በጣም እንጂ የሶማሌ ጦርነት አይደል? ዚያድባሬ የሶማሌ ጦርነት ግዜ እና በጣም ትልቅ ታሪክ ነው። በጣም እና ቆርሱ ነው። ዘራፊን ቆራጥ ማሪያ እንዳል ነው ከሰቀሰው አሁን በቃ ብዙ ነገር አዳንቶቶ
ይገርማል በጣም ማርዬ። መቼም ናውራ ካልን ያንቺ ታሪክ መጽሐፍ ነው መሆን ያለበት። ጊዜና ዘመን አበጅቶ እርግጠኛ ነኝ አገር ቤት ስትገቢ ታሪክሽን የሚጽፉ ሰዎች ይኖራሉ። በርግጠኛ አረ በጣም በጣም አሁንም የጥንት ነው በጣም እንጂ እንዴ እኔ ተቆ በጣም አዎ ጅጅጋ እኮ የመጀመሪያው የሱማሊ ጥንቆ ጉዜ አብሬ ዘሐጃሎ ዘምቻሎ ጅጅጋ ብዙ ታሪክ አለኝኛ። ጅጅጋ ስትዘምቺ የመጀመሪያ አዎ ምን ታስታውሻለሽ? እንደው ምናልባት ያው ባሉ ነው ያው እንደው ዘራፍ ወን ላንደን በፊት ደሞ ወደ ጥሩ ወደ አስመራ ስነት እንደምንነበብልኝ ሽንቁንም ማድረሱልኝ እናለ ብዙ ነው ብዙ ነገር አለ የዝሮቹ ያሳዋቸው እንጂ ዘራፊዋ መቼም ካነሳሳሹ ዘራፊዋ እንዲው ዝም ብለሽ አንጎራጉሪልኝ አዝማቿን ብቻ ዘራፊ ነው ዘራፊ ታዲያስ እድሜ ይስጥሽ በጣም እንወድሻለን። በወሎ በዱበርቲ የምረቃ እስቲ የምታስታውሽ ሲመርቁ በጣም ወዳለሁና እስቲ ካስታውሽ እስቲ ምረቃ ትንሽ እኔንም መርቂኝ ብትመርቂኝ ደስ ይለኛል። በረካሁን አሜን ዘመኑ ግጠምክ በረካሁን እናቴ የወሎ ዱበርቲ መጀድ የጌም ባረኛ መጀድ አሜን ጤናህን ይስተሀቦ ደሳለን ወይስጥህ አሜን በረካሁን እርሜህ ጤናህን ይስጥህ እናቴ መቼ አሁን ያለው እንዳለው ይሁን። አሜን አሜን። ወርየ ወርየ እድሜ ይስጥሽ በጣም ወድሻለሁ። መልካም አዲስ አመት ይሁንልሽ። አሜን። Thank you.
አዲስ ቅኝት አድማጭ ተመልካቾቻችን ከበዓሉ ጋር ዝግጅቶቻችንን እየተከታተላችሁ እንደነበረ ተስፋ እናደርጋለን። አብራችሁን ስለሆናችሁ ደግሞ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ በቶሎ ይደርሷችኋል። ቴሌግራማችንን ተቀላቀሉ። ፌስቡክ ገጻችንን ላይክ አድርጉ እንዳትረሱ። ዘወትር ሐሙስ ከ2 PM እስከ 4 ድረስ የቀጥታ የሬዲዮ ስርጭት አለን። እሱን ተከታተሉ። አፓችንን ዳውንሎድ በማድረግ ሁሉንም በአንድ ማየት ትችላላችሁ። እንግዲህ እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ዘመኑ አመቱ 2015 ለኢትዮጵያውያን ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ በማለት ደስ የሚል አመት እንዲሆንላችሁ በመመኘት የዛሬውን ዝግጅታችንን በዚሁ አጠናቀናል። ሰላም ሁኑ።